ዲቫይን ሾው ከሶፊ ጋር እሺ ተመልካቾቼ ኢትዮጵያን ኤርትራን በእያላችሁበት እንዴት ናችሁ? እንግዲህ አፍታ ቆይታ ወስደን ተመልሼ መጥቻለሁ። አሁንም ያለሁት ከነብይ በረከት ተጋ ኢጃቦ ጋር የቢቲኢ ፈርኒቸር ባለቤትና ዋና ስራ አስኪያጅ ነው። እሱ ቢሮ ነኝ ያለሁት። ዛሬ እንግዲህ ለየት ባለ ሁኔታ ዛሬ የጉብኝት ጊዜ ስለነበረኝ በዚሁ ወደዚህ የተወሰኑ ጥያቄዎች ስላሉኝ እንግዲህ አድርጌ ጋብዣዋለሁ ማለት ነው። ከእሱ ጋር ጥሩ ቆይታ እያደረግኩ ነው። ነብዩ ጥሩ ጊዜ እያሳለፍን ያለ ነው። እንግዲህ ነብይ ባለ ሀብት ያልኩ ነው መጣራው ማለት ነው። በጣም ደስ የሚል ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ከዚህ ከሰሞኑ የሶሻል ሚዲያ ግርግር ጋር በጣም የተለያዩ ነገሮች እየተነሱ ነው ያሉት። በተለይም በቃ የቃላት ጦርነቶች፣ አንዳንድ ደግሞ እነዚህ ፋላሲዎች እየተነሱ ያሉበት ሁኔታ አለ። እሱም ደግሞ ከዚህ ከማርያም ጋር ከቅድስት ድንግል ማርያም ጋር በተያያዘ አልሞተች ማርጋለች አንዳንዶቹ ደግሞ ራሱ የሚጋጭ ነው። እንግዲህ አልሞተች ማርጋለች የሚል አለ፣ ሞታ ተነስታለች የሚልም አለ። እንዲሁም ያለ ድንግል ማርያም አማላጅነት ዓለም አይድንም የሚሉ ሀሳቦች የሚነሱ አሉ። ከዛ ለዚህም መረጃችን ደግሞ 80ዱ ላይ አለ የሚሉ አሉ። እንግዲህ 80ዱ ላይም ራሱ ቢፈለግ አይገኝም፣ ማርያም ታማልዳለች፣ ያለ ድንግል ማርያም አማላጅነት ዓለም አይድንም የሚል ሀሳቦች የሉትም እዛ ላይም ቢሆን። ስለዚህ ከዚህ አንጻር አንተ ደግሞ ወንጌል ላይ ይሄ የወንጌል ስርጭቶችን ብዙም ከመዳን ጋር ከነፍሳት ወደ እግዚአብሔር መንግስት መጨመር ጋር ብዙ ስለምትሰራ በተለያዩ ክልሎች፣ በትግራይ ክልል፣ አማራው ክልል፣ ኦሮሚያ እንዲሁም በደቡብ ላይ በዚህ ድሬዳዋ መስመር፣ ባህር መስመር ብዙ ስትሰራ ይታወቃል። በጅጅጋ በምናምን ብዙ የአንተ ሚኒስትሪ ሲጓዝ ይታወቃል። እና ይሄ ነገር እንደሚገጥም እረዳለሁኝ። እና በተለይ ወንጌል ስትሰብክ መንገድ ላይ ያለ ድንግል ማርያም ዓለም አይድንም ዝምበል ምናምን የሚሉ ሰዎች ስለሚገጥሙ መቼም እንዲያነ ገጠመኞች አታጣም። እና በተለይም በዚህ ላይ በደንብ አድምተህ እንድታወራልኝ ስለምፈልግ ነው ጥያቄውን ማነሳለን። ቴንክ ዩ ሶ ማች። በጣም ቆንጆ ጥያቄ ነው ያነሳው። የመጀመሪያው ዓለም የሚድነው በኢየሱስ ክርስቶስ ብቻ ነው፣ ለዓለምም የሞተው ኢየሱስ ክርስቶስ ብቻ ስለሆነ ማለት ነው። ይህንን ማለት እፈልጋለሁ። እንግዲህ ስለ መጽሐፍ ቅዱስ ስለ ምንም ነገር ስናነሳ እግዚአብሔር ካለም መጽሐፍ ቅዱስ ነው የምናነሳው፣ ኢየሱስ ካለም መጽሐፍ ቅዱስ ነው የምናነሳው። ስለ አንድ ነገር በነገራችን ላይ እግዚአብሔር መጽሐፍ ቅዱስን ያጻፈበት የመጀመሪያው ዋናው ዓላማው ምን እንደው ታውቃለህ? ማንነቱን፣ ባህሪውን፣ ስርዓቱን ለእኛ ለማስረዳት ነው መጽሐፍ ቅዱስ እኛ እናውቅ ዘንድ ነው አይደለም። የዘለዓለም ሕይወት ይሆንላችሁ ዘንድ ይላል ዮሐንስ ወንጌል ላይ ይህ ተጽፎላችኋል ነው የሚለው። ስለዚህ መጽሐፍ ቅዱስ የተጻፈው እኛ ማወቅ የሚገባንን ነገሮች እንድናውቅ ነው እንጂ ስለ እግዚአብሔር አንስተን የእኛን ሀሳብ መጨመር አይገባንም ማለት ነው። ስለዚህ ስለ እመቤታችን ስለ ቅድስት ድንግል ማርያም ስለሚነሱ ሀሳቦች፣ ስለ ምልጃ ስለሚነሱ ሀሳቦች እኔ መናገር የምፈልገው ነገር ኢየሱስ ክርስቶስ ብቻ ነው የሚያድነው። በመሰረቱ ማርያም የኢየሱስ ክርስቶስ እናት እንደሆነች መጽሐፍ ቅዱስ ስለሚናገር የኢየሱስ ክርስቶስ እናት መሆኗን እናምናለን። ማርያም ቅድስት ናት ይላል መጽሐፍ ቅዱስ፣ ቅድስትነቷን እናምናለን። በድንግልና ኢየሱስን እንደወለደች እናምናለን። ነገር ግን ኢየሱስን ከወለደች በኋላ ድንግልናዋን አጣለች፣ ሌሎች ልጆችን ወልዳለች። ስለዚህ ድንግል ሆና አላረገችም ማለት ነው። ማለት ምን ማለት ነው? እንዴት ከኢየሱስ ክርስቶስ ውጪ ወልዳለች እንዴ? እሷ በትክክል በምን ምክንያት እንደዛ ልትል ይችላል? መጽሐፍ ቅዱስ ያነሳው ብናገር ደስ ይለኛል። አዎ፣ ምክንያቱም የአፈ ታሪክ ሳይሆን በተለይም ጴንጤ ይታወቃል ካለበ ያለ ማስረጃ ጴንጤ አያወራም እና በተለይ አማኝ ዳግም የተወለደ። ስለዚህ በመጽሐፍ ቅዱስ እንድታወራ ይህንን መልእክት የምወዳቸው የማከብራቸው ኦርቶዶክሳውያኖች የሚሰሙኝ ከሆነ መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 12 ላይ ቁጥር 46 እስከ 50 ያለውን ቃል በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል፣ ኢየሱስ ክርስቶስ በአገልግሎት ላይ በነበረበት ጊዜ ላይ ማርያም እንደወለደች መጽሐፍ ቅዱስ ቅድም ብያለሁ፣ ማርያም ኢየሱስን የወለደችው በድንግልና ነው። እሺ። ነገር ግን ኢየሱስን ከወለደችው በኋላ ወልዳለች ወልዳለች ማለት ልጆች ወልዳለች። በምን ማስረጃ? የኔ እናት እኔን ከወለደችኝ በኋላ ሌሎች ልጆች እንደወለደችው ልክ ማርያምም ልክ እንደዛው ልጆችን ወልዳለች ማለት ነው። መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 12 ላይ ከቁጥር 46 እስከ 50 ላይ ምን ይላል መሰለ? ገናም ለሕዝቡ ሲናገር ይላል፣ ኢየሱስ ክርስቶስ ነው። ገናም ለሕዝቡ ሲናገር እነሆ እናቱና ይላል፣ እናቱና ወንድሞቹ
ሊነጋገሩት ፈልገው በውጭ ቆመው ነበር ይላል። እናቱናማ ወንድሞቹ እናቱናማ ወንድሞቹ ሊነጋገሩት በውጭ ቆመው ነበር። ከዛ በኋላ ቁጥር 47 ላይ አንዱም እነሆ እናት ወንድሞች ሊነጋገሩ ፈልገው በውጭ ቆመዋል አሉት ይላል። ለማ ለኢየሱስ። እሺ ስለዚህ መጽሐፍ ቅዱስ ኢየሱስ ማርያም ኢየሱስን የወለደችው በመንፈስ ቅዱስ ተጸነሰው ነው ተጸነሳ ነው። ነገር ግን በመንፈስ ቅዱስ ያልተጸነሱ እናቱ ማርያም ከዮሴፍ የወለደቻቸው ልጆች መኖራቸውን ወንድሞች በማለት መጽሐፍ ቅዱሳችን ይናገራል። አይ ይሄ ድፍረት እንዳይሆን ማለት ማርያምና ዮሴፍ ተጋብተዋል ይያልከኝ ነው? በትክክል ተጋብተው ድንግልናዋን አጣ እንደማንኛውም ሴት ወልዳለች ማለት ነው። ኢየሱስን ግን ስትወልደው በድንግልና ነው ያረገዘችው፣ በድንግልና ነው የወለደችው። ሌላ ጥቅስ ልጨምር። ኢየሱስ ራሱ ያለውን ሌላ ጥቅስ ደግሞ ልጨምር። መጽሐፍ ቅዱስ ምን ይላል መሰለህ? ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ይላል። አየህ ውድ የምወዳቸው ኦርቶዶክሳውያኖች ወይም ደግሞ የእስልምና እምነት ተከታዮች ወይም ፕሮቴስታንቶች ካሉ የምናምነው እምነት መጽሐፍ ቅዱሳዊ ነው መጽሐፍ ቅዱሳዊ አይደለም ብለው ፎከስ ማድረግ አለባቸው። ስለዚህ ስለ ማርያም ሊኖራቸው የሚገባው እውቀት መጽሐፍ ቅዱሳዊ ነው። አሁን ይሄ ማርያምን መጥላት ማርያምን መናቅ አይደለም። ማርያምን መጥላት ማርያምን መናቅ ማርያምን ማዋረድ አይደለም። በነገራችን ላይ እኔን ያልሆንኩትን ነህ ብለኸኝ እኔን አታከብረኝ ገብቷል የምናገረው። ማርያምን ያልሆነችውን ነገር ናት ስላልክ አታከብራት። እሷ ሲጀመር ጥሩ ጴንጤ ነበረች፣ ክብር የምትፈልግ አይነት ሴትም አልነበረች። ንጹህ ሴት እንደነበረች አይ እንዴት ነው ጴንጤ ነበረች የምትለው? ጴንጤ አሁን መጤናችሁ ምናምን በሚባልበት አንተ ጭራሽ ማርያምን ጴንጤ ናት? አዎ ማርያም ጴንጤ ናት። ለምን እኛ በመጽሐፍ ቅዱስ ብቻ ብለን ነው የምናምነው። ማርያምም እሱን ብቻ ስሙት ብላ ክብሯን ምኗን ለኢየሱስ የሰጠች እሱን ብቻ የምትሰማ ነበረች። እሱን ብቻ መስማት ብቻ ሳይሆን እኛ ሁሉ እሱን ብቻ እንድንሰማው የተናገረች ጥሩ ጴንጤ ነበረች። ስለዚህ ማርያምን ማቅለል አይደለም። ሌላ አንድ ጥቅስ ብጨምርልህ ደስ ይለኛል። የዮሐንስ ወንጌል መጽሐፍ ምዕራፍ 19 ላይ ከቁጥር 25 ጀምሮ እስከ ቁጥር 28 ያለውን ቢያነቡት ውድ ኦርቶዶክሳውያንም ፕሮቴስታንቶችም ደስ ይለኛል። ቅድስት ድንግል ማርያም ኢየሱስ ክርስቶስን በድንግልና ወልዳለች፣ ከወለደች በኋላ ወልዳለች ከዮሴፍ ልጆች። ጭፍሮችም እንዲያደረጉ ይላል፣ ነገር ግን በኢየሱስ መስቀል አጠገብ እናቱ ይላል፣ የእናቱም እህት ይላል፣ የቀላጵዮስ ሚስት ማርያም ይላል፣ መቅደላዊት ማርያም ቆመው ነበር ይላል። መጽሐፍ ቅዱስ ነው የሚለው። እሺ አየህ፣ ኢየሱስ በመስቀል አጠገብ ላይ እናቱ ይላል። የትኛዋ እናቱ? ማርያም እናቱ። እሺ ከዛ በኋላ ከሷ ጋር የእናቱ እህት የማርያም እህት ማርያም እህትም ነበራት። አንተ እህት እንዳለ እኔ እህት እንዳለኝ እህትም ነበራት። ከዛ በኋላ የቀላጵዮስ ሚስትም መቅደላዊት ማርያምም ቆመው ነበር ይላል። ኢየሱስም እናቱን ይወደው የነበረውን ደቀ መዛሙርቱ በአጠገቡ ቆሞ ባየ ጊዜ ይላል እናቱን አንቺ ሴት እነሆ ልጅሽ አላት ይላል። አየህ ኢየሱስ አጠገብ ማርያም ቆማ ነበር አይደለም? ራሱ ኢየሱስ ማርያም ልጅ እንዳላት መሰከረ። እንዴ አይደለም፣ ምን ይያላት ነው መሰለ በዚህ ክፍል ላይ እኔን ተይኝ፣ እኔ ለዓለም ልሞት ነው የመጣሁት። ያው ኦፍ ኮርስ ያንቺ ልጅ አይደለም፣ ያንቺ ልጅ አይደለም፣ እኔ የዓለም ነኝ፣ የዓለም ነኝ። ይሄው ልጅሽ፣ ከወንድ የወለድሽው ልጅሽ ይሄው ልጅሽ አላት። ግን ያው ልጇ ደግሞ የኢየሱስ ተከታይ ስለነበር እዚህ ጋር ምን ይናገራል? የኢየሱስ ደቀ መዝሙር የነበረው ይላል። ኢየሱስ የዮሴፍ ልጅ እንዳልነበር ደግሞ ስለሚያውቅ እንደ አምላክ ፎሎ ያደረገው ነበር ማለት ነው። ስለዚህ እኛ እንደምናወራው አሁን ለምሳሌ እዛ ጋር እኮ አንዳንዶች ምንድን ነው የሚለው እነሆ ልጅሽ የሚላት እሷ የዓለም እናት ስለሆነች ነው። አይደለም፣ አይደለም፣ አይደለም። ኢየሱስ የሚናገረው እነሆ ልጅሽ አላት። ከዚህ በኋላ ደቀ መዛሙርቱም እናትህን እነኋት አሉት። ማንን? ዮሐንስን እነዋት አሉት። ከዚህ ሰዓት ጀምሮ ደቀ መዛሙርቱ ወደ ቤቱ ወሰዳት ይላል። እንደዚህ እያለ መጽሐፍ ቅዱስ ይናገራል ማለት ነው። ስለዚህ ኢየሱስ ክርስቶስ ራሱ ይኸው ልጅሽ እኔ አይደለሁም ማለት ያ ማለት አልወለድሽኝም እያላት ሳይሆን እኔ በፐርፐዝ የመጣው ነኝ ነው የአብን ፈቃድ ልፈጽም ነው የመጣሁት፣ ልሞት ነው የመጣሁት፣ መስቀል ላይ ልሰቀል ነው የመጣሁት። አየ ከወንድ የወለድሽው ልጅሽ እሱ ነው፣ እሱን ይዘሽ
ሂጂ ሲላትን መለከታለ ማለት ስለዚህ ሌሎችን መረጃዎችን ለተጠጭላሉ ከጊዜ እጥረት አንጻር ብዙ ባልገባም ማርያም እንደወለደች መጽሐፍ ቅዱስ በግልጽ ነው የሚናገረው ኢየሱስ ራሱ ተናግሯል ስለዚህ አንድ ሰው ተነስቶ ኢየሱስን የሚያምን ሰው የኢየሱስን ንግግር ግን ዲናይ የሚያደርግ ሚክድ ግን ከሆነ ትክክል አይደለም ኢየሱስ ያው ለቀደም ይያለው እውነት እውነት ነው ኢየሱስ የማርያም የኢየሱስ እናት ናት ጥርጥር የሌለው ክርክር የሌለው ነገር ነው ከሴቶች ሁሉ የተለየች ናት ክርክር የሌለው ነገር ነው በነገራችን ይሄንን የሚክድ ጴንጤም የለም እንደዛም አይነት ጴንጤ ካለ መጽሐፍ ቅዱስ ያልገባው ነው ማርያም ሲባል የኦርቶዶክስ የሚመስለው ጴንጤም ካለ መጽሐፍ ቅዱስ ያልገባው ነው የኢየሱስ እናት ናት ከሴቶች ሁሉ የተለየች ናት ብጽዕት ናት ይላል መጽሐፍ ቅዱስ ግልጃ አላት ይላል መጽሐፍ ቅዱስ ስለዚህ አየ ብጽዕት ናት የሚለውን ንጹህ ናት የሚለውን ቅድስት ናት የሚለውን ቅድስት ናት የሚለውን የተለየች ናት የሚለውን ተቀብለ እዚሁ መጽሐፍ ቅዱስ ላይ የተጻፈልህን አንብበ ደግሞ ልጅ ወልዳለች ደግሞ ሲል ደግሞ አላምን የምትል ከሆነ አንተ እንዲህ የሚለው ሰውዬ ከሃዲ ነው በማስደንጋጭ ነው እንግዲህ ኤኒዌይስ ታዲያ ከዚህ ጥሩ ከዚህ ጋር እንግዲህ ተያይዞ ምን መሰለህ አርጋለች አልሞተችምም የሚለው አሉ በዚህ አጋጣሚ ደግሞ ዲቫይን ሾውን የሚከታተሉ ማንኛውም ኦርቶዶክሳውያን በዚህ ጉዳይ ማስረጃ አለኝ መረጃ አለኝ መጥቼ በአንተ ሚዲያ በኩል ማርያም አልወለደችም አልሞተችም አርጋለች የሚል መረጃ አለኝ የሚል ሰው መጥቶ እንዲናገር ፍቃዴን በዚህ አጋጣሚ ላሳውቅ ወዳለሁ ማነው ዲቫይን ሾው ላይ ማንም ኦርቶዶክሳዊ መምህር ነኝ ወይ መጽሐፍ ቅዱሳዊ እውቀት አለኝ ማርያም ለማረጓ ማርያም ሞታ ለመነሳቷ ማርያም ሌላ ልጅ ላለመውለዷ በድንግልና ስለማረጓ ወይም ስለመሞቷ ማስረጃ አለኝ የሚል ሰው ካለ እዚሁ መጥቶ እንዲናገር ድሉን ሰጣለሁ በዚህ አጋጣሚ ማለት ነው ስለዚህ አላረገችም ምን ትላለህ ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ስለዚህ አሁን እንዳልከው በነገራችን ላይ አንድ ሰው ከመጽሐፍ ቅዱስ ከወጣ በቃ ይዘባርቃል አሁን በአንድ ቤተ እምነት ውስጥ የሞተችበት ቀን ይከበራል አልሞተችም ይባላል አርጋለች ይባላል ብዙ ነገር ነው የሚባለው ይሄ ሁሉ መጽሐፍ ቅዱስ ላይ የሌለ ነገር ይሄ ሁሉ መጽሐፍ ቅዱስ ላይ የሌለ ነገር ሲጀመር የ80 አዱ የሚባለው ስህተት ነው አይ እዛ ላይ ማለን አቀርባለን የሚሉም እኮ አሉ ግን 80 አዱ ላይም የለም ስለዚህ 80 አዱ የሚባለው መጽሐፍ ላይ የለም እንደዚህ የሚል ነገር ከዛ በተረፈ ደግሞ ከ66ቱ መጽሐፍት ውጪ የእግዚአብሔር እስትንፋሳዊ ቃልም የለም 66ቱ መጽሐፍ ቅዱስ ነው የእግዚአብሔር እስትንፋሳዊ ቃል የመጀመሪያው ማለት ነው 80 አዱ ተረት ነው 80 አዱ የእግዚአብሔር ቃል አይደለም እንዴ በድፈናው አይደለም መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ የመጀመሪያው የትኛው መጽሐፍ ቅዱሳቶች ናቸው የእግዚአብሔር ቃል መሆናቸውን ምናረጋግጠው የሚለው መጽሐፍ ቅዱስ በሮሜ ሲናገር የሕግ መሰጠት ለእስራኤላውያን ነው ይላል መጽሐፍ ቅዱስ የተሰጠው ለእስራኤላውያን ነው ይላል ሮሜ 9:4 ላይ አየህ የሕግ መሰጠት ለነሱ ከሆነ እነሱ የማይቀበሉትን መጽሐፍ የምትቀበለው አንተ መጽሐፍ ከየት አምጥተው ነው 80 አህዱ ወይም ደግሞ 81 ዱን ኦርቶዶክስ መጽሐፍቶች እስራኤላውያኖች አይቀበሉት ስለዚህ ይሄ መጽሐፍ ቅዱስ አይደለም የመጀመሪያው ነገር ሰዎች ማወቅ ያለባቸው ብሉይ ኪዳን መጽሐፍቶች የእስራኤላውያኖች ናቸው መጽሐፍ ቅዱስ እንደዛ ነው የሚነገር የሕግ መሰጠት ለማን ነው ይላል መጽሐፍ ቅዱስ ለእስራኤላውያኖች ነው አየ መጽሐፍ ቅዱስ በግዕዝ ሲነበብ ስለኖረ የኛ ሰው መጽሐፍ ቅዱስ ለኢትዮጵያ የተሰጠ ይመስላል አይደለም መጽሐፍ ቅዱስ ለጋናዊ የተሰጠ መጽሐፍ አይደለም አደራው ይላል ልጅነት ክብር ይላል ለማን የተሰጠው ይላል ለእስራኤላውያኖች ነው ስለዚህ 80 አህዱ ወይም 81ዱ የኦርቶዶክስ መጽሐፍቶች መጽሐፍ ቅዱስም አይደሉም መጀመሪያ እና ምንድናቸው ከ66ቱ መጽሐፍቱ ውጭ ያሉት መጽሐፍቶች ተረት ናቸው ውሸት ናቸው ያንን በምን ማስረጃ መናገር እንችላለን ነው እኮ አንደኛው በሁለት መረጃ በሁለት መንገድ 80 አህዱ የሚባለው መጽሐፍ ቅዱስ እንዳልሆነ መረዳት ሰው በቀላሉ ይችላል በምን የመጀመሪያው የሕግ መሰጠት ለእስራኤላውያኖች ስለሆነ እስራኤላውያኖች የሚቀበሉት መጽሐፍ የትኞቹን ነው ብሎ የእስራኤልን ሕዝብ ቼክ ማድረግ ነው። እነሱ የሚቀበሉት መጽሐፍት ቶራን፣ የሕግ መጽሐፍትን፣ መዝሙራትን፣ የቅኔ መጽሐፍት፣ የትንቢትን መጽሐፍቶች ነው የሚቀበሉት። እንዲሁም የታሪክ መጽሐፍቶች ነው የሚቀበሉት። ይህ ማለት 39ን የብሉይ ኪዳን መጽሐፍቶች ነው የሚቀበሉት። ከዛ ውጭ ያሉትን አያውቋቸውም፣ አይቀበሏቸው። ስለዚህ አንተ ከየት አምጥተህ ነው የምትጨምረው ነው ገብቷል ለምናገረው ነገር ስለዚህ ያ ስተት ነው በመቀጠል ደግሞ በሁለተኛው ደግሞ 80 አህዱ የሚባለው መጽሐፍ ቅዱስ እንዳልሆነ ማንንም ሰው በቀላሉ መረዳት የሚችለው እንዴት ነው መሰለ ኢየሱስ ክርስቶስ በመድር ላይ በኖረበት ሰዓት ከሕግ መጽሐፍቶች ጠቅሷል ከሙሴ ይያል
ሙሴ እንዲህ ብሏል ይላል 80 አህዱ እንደዚህ ያለ ብሎ ሲጠቅስ አይታል አላየውም ከትንቢት መጽሐፍቶች ጠቅሷል ከመዝሙራት ጠቅሷል ኢየሱስ ከቀኔ መጽሐፍቶች ጠቅሷል ለምን መጽሐፍቱ የራሱ ስለነበሩ መጽሐፍት ስለማን ይመሰክራሉ አለ ስለሱ ስለዚህ ስለኔ ይመሰክራሉ አለ ስለዚህ አያውቃቸውም ነበር ስለዚህ ሌላው ደግሞ ኢየሱስ ክርስቶስ ራሱ በሉቃስ ወንጌል ላይ ተናገረው ነገር ከአቤል ደም ጀምሮ እስከ ዘካርያስ ያለውን ደም ምን ላለው አለ በቀላለው አለ አየ ከዛ ውጭ ያሉትን ነቢያቶችም መልእክተኞችንም አያውቃቸውም ማለት ነው ስለዚህ በሁለት መንገድ ሰዎች 80 አዱ መጽሐፍ ቅዱስ እንዳልሆነ እንዲረዱ ፈልጋለሁ የመጀመሪያው እስራኤላውያን አያውቋቸውም እስራኤላውያን የቶራን መጽሐፍት ቶራን የሕግ መጽሐፍትን የሙሴ መጽሐፍት ቅኔን የቅኔ መጽሐፍት የሚባሉትን የታሪክ መጽሐፍት የትንቢት መጽሐፍት መዝሙራትን እንጂ ሌላ የሚቀበሉት መጽሐፍ የለም እኛም ፕሮቴስታንቶችም ከዛ ውጪ ምን ቀበለው መጽሐፍ የለም ማለት ነው ስለዚህ ሲጀመርም እሱ መጽሐፍም ስተት ነው ማለት ነው ይሄን ነው ለለምችለው እዛ መጽሐፍት ውስጥ ደግሞ እርስ በርሱ ታሪኩ የሚቃረን የሚጣረሱ መጽሐፍቶች ናቸው ተረት ተረቶች ናቸው ማርያምም ማረጋለች አይልም ማርያም አላረገችም አጥሩ እዚ ላይ እንደውም እኮ ስለ ድንግል ማርያም ወልዳለች ከዛ በኋላ በሚለው አሁን ለምሳሌ አንድ ቪዲዮ እጄ ላይ መረጃ ስላለ የዶክተር ዘበነ የሳቸውን እንትን ላሰማህ ስለምፈልግ ነው ህፃን ሆኖ ጌታ አይዮ ዮሴፍ እሺ ቅዱስ ዮሴፍ ትንሽዬ ወንበር ለጌታ ሰርቶለት ለኢየሱስ ማለት ነው ለዛም ወንበር ሲሰራራ ሲያንስ እዛሽ ላይ ቁጭ አረጋዋል ብዙ ጊዜ ግን አይቀመጥም ጌታ ለምን ወንድሞቹ ፋታ አይሰጡትም ዮሴፍ ልጆች ለማለት ኢየሱስ ወንድሞቹ በተራበት ያቆ እሱ ራሱ እኮ ደግሞ ወንድሞቹ እና ምን ይላል አንዱ አቅፎት ወደ አንዱ ሲሰጥ ለምሳሌ ያዕቆብ አቅፎት ወደ ይሁዳ ሲሄድ እዚ ያቀፈው ላይ ማአዛው ይቀርለታል ይላል ይሄ ተረተረት እንግዲህ ይሄ ተረተረ አው ዚላዩን እሳቸው ናቸው እንግዲህ እዚህ ላይ የሚያወሩት ምንድን ነው የሚሉት ዮሴፍ ለኢየሱስ ክርስቶስ ወንበር ይሰራለታል ከዛ ወንበር ይሰራለትና ወንድሞቹ ግን ያነሱትና ያቅፉታል ከዛ ካቀፉት በኋላ ማዓዛው ደረታቸው ላይ ስለሚቀር ይቀባበሉታል የሚል ሐሳብ ያነሳሉ እንግዲህ ወንድሞች አሉት ይላሉ እሳቸው እዚህ ጋር በአንድ በኩል በድንግልና ነው ያረገችው ይላሉ ራሱ እኮ ግራም ብያለው መስለኝ ሰው ከመጽሐፍ ቅዱስ ከወጣ መቀባጠር ነው የሚጀምረው ስለዚህ መጽሐፍ ቅዱስ ካሮጊቶች ተረት ምን ብሎ ይላል ከተረት ተረት ራቁ ይላል እንደዚህ አይነት ነገሮች ተረት ተረት ናቸው አይ ተረት ተረት እንዳንል እኮ እነዚህ እኮ የተማሩ ናቸው ዶክተር ናቸው አውቃል መምህር ናቸው ማንንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ይላል ማንንም የምንመዝነው እንደ እግዚአብሔር ቃል ሲናገር ነው ከእግዚአብሔር ቃል ውጪ የሚናገር ሰው ተረት ተረት ነው ባይዘው በዚህ አጋጣሚ ንስሐ እንዲገቡ እንዲመለሱ ካልሆነ ግን የእግዚአብሔር ፍርድ እንደሚያገኛቸው በዚህ አጋጣሚ ባንተ ሾ ላይ መናገር ፈልጋለሁ ማ ዶክተር ዘበነ ነው እሱም ቢሆን ሌሎቹም እንደዚህ የተነሱ መጽሐፍ ቅዱስ ላይ የሌለን ነገር እየቀባጠሩ ህዝብ የሚያስቱ ትውልድ የሚያጠፉ ሰዎች እንዲመለሱ በጣም ከባድ ማስጠንቀቂያ ነው። አዎ እዚ ላይ ኮንዶ በቀደም ለታ ኮንዶ ምን በፌስቡክ ፔጅ ላይ ሼር አድርጌዋለሁኝና የመምህር የኦርቶዶክስ መምህር የሆኑት መምህር ምረታብ እሳቸው ወደ እስራኤል ሀገር ጉዞ አድርገው ነበርና እዛ ጉዞው ላይ ምናልባት በኔ ሾው ላይ አንዲት እህት ነብይ ነበርኩ ዘማሪ ነበርኩ ምትል በኋላ ላይ ደግሞ አይ እኔ ነብይ አይደለሁም ዘማሪ ነበርኩ ብላለች እሷ ወደ ኦርቶዶክስ ቤተክርስቲያን ተመልሻለሁ አለች ከዛ ከኔ ጋር በመናወራበት ጊዜ ማርያም አርጋለች በአልሞተችም የሚል ሐሳብ አንስታ እኔ ደግሞ መረጃ አምጪ የሚል ሐሳብ አቅርቤ ነበር እሷ ደግሞ አባቶችን ጠይቄ መጣና ከዛ በኋላ ነግራለሁ ብላይ ነበር ከዛ ይሄ ቪዲዮ በተለቀቀ በሶስተኛው ቀን መምህር ምህረታብ ከሳቸው ጋር ተገናኝታ እንደነበረ ሶሻል ሚዲያ ላይ ፎቶ ስለተለቀቀ መረጃውም ስላለኝ እሳቸው ምን ብለው ለጠፉ ይሄ ማርያም ተነስተታለች ማርያም አልሞተችም ስንል ለማታምኑ ሰዎች መጽሐፍ ቅዱሳዊ ጥቅስ አይደለም ምን ጠቅስላችሁ ባዶ መቃብሯን ያሳየዋችሁ ነው ብለው መቃብር ጋር ተኝተው ያለቀሱ ፎቶ ለቀው ነበርና እንዴት አየኸው ወሰን ትክክል አይደለም ማንንም ሰው መጽሐፍ ቅዱሳዊ ግራውንድ ሳይኖረው ሄዶ የሆነ ነገር ቢያደርግ ወይ ከሆነ ከመቃብር ስፍራ ፎቶ ስለተነሳ እኔ ሊያሳመን አይችልም አሁን ያልከው ሰው ከድሮ ጀምሮ መጽሐፍ ቅዱሳዊ መሰረት የሌለው በጣም ብዙ ትውልድ ያጠፋ ወደ ሲኦል እየመራ ያለ ሰው አንዴ ፕሮቴስታንታዊ ጂሃድ ያለ
መጽሐፍ ቅዱስ ውስጥ እንኳን የሌለ ቃል እየተጠቀመ ሰዎችን ወደ ጥፋት የሚመራ ሰው። ስለዚህ ስለ አሁን ስላልከኝ ግለሰብ መናገር መፈልገው ነገር ወደ ጥፋት መመር ብረታ በል ነው። አዎ ወደ ጥፋት ሰዎችን ከድሮ ጀምሮ ነው ከበጣም ረጅም አመት ጀምሮ ከልጅነት ጀምሮ ይሰው የሚያረጋው ነገር እንሰማለንና ወደ ጥፋት ተረተረት ወደ ሆነ ነገር ትውልድን እያጠፋ ያለ ሰው አይደለም። እንደውም ከመጽሐፍ ቅዱስ ይልቆ በፎቶ ማስረጃ አቀርቦልናል እኮ ማርያም ስለመነሳተው መቃብሯ አንደኛ ነገር እሱም በርግጥ የኔ ጥያቄ ነበር ምንድነው አርጋለች ካልከ መቃብር ሊኖር አይገባም። ማረግ ማለት ሳትሞት ነው የምትሄደው ገብቷል አይደለም። ሞታለች ካልከ ደግሞ መቃብር ካለ ደግሞ ሞታለ ማለት ነው። መቃብሩን ፈንቅሎ የተነሳ ደግሞ ኢየሱስ ክርስቶስ ብቻ ነው። እሳቸው ደግሞ እዛ ጋር የሚያስተላልፉት ለእናንተ መጽሐፍ ቅዱሳዊ ጥቅስ ሳይሆን በትክክል በቪዲዮና በፎቶ አሳያለሁ ብለው አሳይተውናል። ያ ቦታ የማርያም መቃብር ይሁን አይሁን በምንድን ነው አንተ የምታውቀው? ያው እሳቸው ስላሉን ነው ስላሉ ብቻ ነው። ስለዚህ ያ ትክክል አይደለም ነው እያልኩ እኮ። ግን መቃብሩ እውነት የማርያም ቢሆንስ ያስኬዳል ወይ? መቃብሩ ባዶ ነው ስላልተጻፈልን መቃብሩ ባዶ ነው የተባለው የኢየሱስ ክርስቶስ መቃብር ብቻ ነው። የኢየሱስ ክርስቶስ መቃብር በነገራችን ላይ ዛሬ ባይኖር ቢፈርስ ቢጠፋ መጽሐፍ ቅዱስ ስላለ እናምነዋለን በማየት ስለማንመላለስ ማለት ነው። ነገር ግን መጽሐፍ ቅዱስ ላይ የሌለን ነገር ሄደ እዚህ ጋር እንደዚህ ሆኗል ብትል ያንን የሚቀበል ሰው ካለ በጣም የተሳሳተ ሰው ነው ማለት ነው። ስለዚህ እንደዚህ አይነት ሰዎች ከጥፋታቸው ከተረተረታቸው ይመለሱ። ስፔሻሊ አሁን የምትለው ሰው ከጥፋቱ ይመለስ። ደም አፍሳሽ መንፈስ ነው እኔ ላዩ ላይ ማየው መመለስ ነው ያለበት። ትውልድን የሚያጋጭ ሃይማኖት ከሃይማኖት የሚያጋጭ በሃይማኖት ጥላ ውስጥ ሆኖ አጋንንት ተቆጣጥሮት ሰዎችን የሚያጠፋ ነገር ነው እንጂ ማየው ሰዎችን ወደ እውነት ወደ መጽሐፍ ቅዱስ የሚመልስ ነገር አላይም። እሱም ንስሐ እንዲገባ መልእክት አድርስልኝ። አዎ ጥሩ እኮ አደርሳለሁኝ። ግን እዚህ ላይ እኮ አሁን እሱም የሰራ ይሄ ከማንቂያ ደውል ጋር ወጣቶችን የመሰብሰብ እንደውም ወጣቶችን ወንጌል የማድረግ ነገር እያደረጉ ያሉበት ወቅት እኮ ነው ያሉት። ወንጌል ሳይሆን ወንጀል። በምን ምክንያት? መጽሐፍ ቅዱስ በአንደኛ ዮሐንስ ላይ ምን ይላል መሰለህ? ፍቅር የሌለው እግዚአብሔርን አያውቅም ይላል። እሺ እኔ የፕሮቴስታንት እምነት ተከታይ ነኝ ማለት ኦርቶዶክሳውያንን እጠላለሁ ሙስሊሞችን እጠላለሁ ማለት አይደለም። እኔ ሙስሊሞችን የምጠላ ከሆነ እኔ ፍቅር ስለሌለኝ እግዚአብሔርን አላውቀውም። መጽሐፍ ቅዱስ ነው እንደዛ የሚለው። ሰምተኛል? ኦርቶዶክሳውያንን ማልወድ ከሆነ እነሱም ያምኑትን ማመንና እነሱም መጥላት ይለያያል። ይሄ ሰው ጥላቻን የሚሰብክ ሰው ነው። ይሄ ሰው ሌላ አጀንዳ ያለው ሰው እንደሆነ ነው እንጂ መረዳው እኔ መንፈሳዊ ሰው እንደሆነ ማለት ነው። ስለዚህ ይልቁኑ እንደውም እግዚአብሔር ስራውን የሚገለብጣል እኛ ሰዎችን በክርስቶስ ኢየሱስ ወንጌል የምናነቃበት ዘመን ነው። እሱ እያነቃ ሳይሆን እንደውም እያስተኛ ነው ያለው። በምን ምክንያት? እንደውም ብዙ ወጣቶች እኮ ወደ ቤተ ክርስቲያን ተመለሱ የሚል ነገር እየተሰሩ በሶሻል ሚዲያዎች መመለስ ማለት ሰው ወደ መጽሐፍ ቅዱስ ስትመልሰው ነው መለስከው የሚባለው ሰውን ወደ መጽሐፍ ቅዱስ ስትመለስ ነው እንጂ ሰውን ከመጽሐፍ ቅዱስ ሀሳብ አውጥተህ ስታሸሸው መለስከው ሊባልልህ አይችልም። እያጠፋው ነው ያለው። ስለዚህ በዚህ አጋጣሚ መልእክት ካለ ማስተላለፍ ትችላለህ እኮ ለዚህ ግለሰብ ንስሐ እንዲገባ ነው መንግድ መልእክት ማስተላለፈው። መጽሐፍ ቅዱስን ያንብብ፣ ፍቅር ይኑረው፣ ሀገር እንዳይረብሽ፣ ሀገር እንዳይበጠብጥ፣ የራሱን የፖለቲካ ሀሳብ በሃይማኖት ሽፋን እንዳያራምድ መልእክት አስተላልፍለታል። በጣም ጥሩ። ከዚህ ባለፈ ደግሞ እሱን የሚከተሉ ኦርቶዶክሳውያኖች እሱን ብዙ የሚከተሉ አይመስለኝም። እንዲሁ በየዋህነት ካባውን ስለለበሰ ብቻ እሱን የሚሰሙ ሰዎች ደግሞ ካሉ የሚለውን ነገር ከመጽሐፍ ቅዱስ ጋር ያመዛዝን። ለጸብ ለጥላቻ ነው ሰዎችን የሚያነሳሳው። ኦርቶዶክሳዊ እኔ አያቶቼ ኦርቶዶክሳውያን ናቸው እና እነሱን እኔ ተነስቼ መግደል የለብኝ፣ እነሱን እኔን ተነስተው መግደል የለብንም። ስለዚህ ኦርቶዶክሳውያኖች መጽሐፍ ቅዱሳችሁ የእናንተ መጽሐፍ ቅዱስ የሚለው ፍቅር ነው የሚሰብከው። እኛ የኦርቶዶክስ አባቶችን የምናውቀው በፍቅር ነው። እንደዚህ አይነት አመፅ ከሚነዙ ሙቱ ከሚሉ ግደሉ ከሚሉ አሳቾች ራሳችሁን ጠብቁ፣ ወደ መጽሐፍ ቅዱስ ተመለሱ። በእምነት በአቋም በአስተምሮ አንግባባም ማለት ሰውነታችንን ጥለን መንገዳደል አለብን ማለት አይደለም። ስለዚህ እንደዚህ አይነት ትርክት ከሚሰብካችሁ ሰው ራቁ ነው የሚለው። ሌላው በዚህ አጋጣሚ ለኦርቶዶክሳውያን ማስተላልፈው ነገር መጽሐፍ ቅዱስ ላይ የሌለ ነገር አትመኑ፣ ለነገ ቀጠሮ አትስጡ። መጽሐፍ ቅዱስ የመዳን ቀን ዛሬ ነው ነው የሚለው። ማርያም ታማልዳለች የሚል መጽሐፍ ቅዱስ ላይ ካገኛችሁ እመኑ፣ ካላገኛችሁ ግን አትመኑ። ይህንን ነው የምለው። ወዳችኋለሁ። በጣም ጥሩ። እንግዲህ ከዚህ ጋር በተያያዘ ወደ እኛው ቤት ደግሞ ልመልስና በዚህ ዘመን በተለይም ደግሞ በመድረኮቻችን ላይ የሚተላለፉ መልእክቶች፣ ስብከቶች በዚህ አጋጣሚ ግን ማስተላለፍ የምፈልገው ነገር ምንድን ነው፣ የትኛውም አይነት የኦርቶዶክስ መምህር አሁን ያልካቸው ግለሰቦች ስፔሻሊ እየመጡ ተረት ተረት ያወራሉ
ሶሻል ሚዲያ ላይ ህዝብ ያሳቱ ነው ያሉት። አቅም ካላቸው መጽሐፍ ቅዱሳዊ ዕውቀት ካላቸው ከኔ ጋር መነጋገር የሚፈልጉ ከሆነ በአንተ ሚዲያ ላይ በእነሱ ሚዲያ ላይ ቀርበን ከነሱ ጋር መነጋገር እንችላለን። ግን ችግሩ ቀረቡ ስትላቸው አይቀርቡም። ለምን? ምላሽ ስለሌላቸው። ህዝበ ኦርቶዶክሳውያን ይህንን መረዳት መቻል አለባቸው። መምህሮቻቸው ከእኛ ጋር መጥተው ይነጋገሩ፣ መጽሐፍ ቅዱስን ይዘን ማለት ነው። ከፈለጉ እነሱ የያዙትንም መጽሐፍ ቅዱስ ይዘን እንነጋገር፣ ሰማንያ አሐዱ የሚሉትን ማለት ነው። እርስ በርሱ እንደሚጋጭ ከራሳቸው መጽሐፍ ጠቅሰን መጽሐፍ ቅዱስ እንዳልሆነ እኔ ለማሳየት እነሱን ከእነሱ ጋር ለመነጋገር ዝግጁ ነኝ። ስለዚህ ድንገት ብቅ እያለ የራሱን ካሜራማን እያቀረበ ማዕዛሽ ወጣ፣ ማዕዛው ወጣ፣ ተነስታለች፣ አርጋለች፣ በራለች እያለ የሚያስታችሁን አሳች አትስሙ። እንደዚህ የሚሉ ሰዎችን ይኸው ከእኛ ጋር አምጡና መጽሐፍ ቅዱሳችን ይዘን እንነጋገር። ይህን ነው የምለው። ኦርቶዶክሳውያን መምህራኖች አትሽሹ፣ ኑና ቀርበን እንነጋገር በመጽሐፍ ቅዱስ። እናንተንም ግን ወዳችኋለሁ። በጣም ጥሩ። እንግዲህ ወደኛው ደግሞ ወደኛው ቤት ልመልስህና በየመድረኮቻችን የሚሰበኩ ስብከቶች፣ የሚነገሩ ንግርቶችና ትምህርቶች የሚተላለፉ ትምህርቶች ብዙ ትንቢት ላይ ትኩረቶች ሆነዋል። ከዛም ባለፈ ደግሞ ትበራለህ፣ ተባርካሃል፣ ትጥሳለህ፣ መኪና ትገዛለህ፣ እንደዚህ የሚሉ ነገሮች የወንጌላውያንን አማኞች ማንነት አርክሰውታል፣ ዝቅ አድርገውታል። ከዚህ ይልቅ ተመለሱ፣ ልክ አይደለም ብሎ የሚገስጽ አባቶች እየጠፉ ያሉበት ሁኔታ ነው የሚል ሀሳብ የሚነሳበት ሁኔታ አለ እና ለምንድን ነው እኛ ኢትዮጵያውያን በድህነት ስለምንታወቅ ነው? አሁን አይተህ ከሆነ ኮንፈረንሶች እንኳን ሲደረጉ የትምህርት ኮንፈረንስ ከሚሆን ወንጌል ስርጭት ከሚመጣ ሰው የትንቢት ጊዜ፣ የመጠርመስ ጊዜ፣ የጥርመሳ ጊዜ፣ የፍራፍሬ ጊዜ ምናምን ስትለው ሰው በብዛት ይመጣል። ምንድነው ችግሩ? አልሳትንም ወይ? ይሄ ሊስተካከል ሳይገባውም ወይ ብለህ ታስባለህ? ምክንያቱም አንተም ነቢይ ስለሆንክ እንደው በቃ እንዲሁ ትጠረምሳለህ እያላችሁ ልትኖሩ ነው? ያው እኔ እንደዛ አላደርግም። እሺ፣ እንደዛ የሚያደርጉ ሰዎችም መጽሐፍ ቅዱሳዊ እውነትም አለው ቱማች ሲጋንን ደግሞ ስህተትም ይሆናል። እሺ፣ ያ ማለት ምን ማለት ነው? እግዚአብሔር ያስጠረመሳል። ባይ ዘ ዌይ እኛ ያለነው እዚህ ምድር ላይ ለማስጠረመስ ማለት ለማሻገር ነው ያለነው። እሺ፣ አየ ሰዎች ሁልጊዜ በችግር በመከራ በሰቆቃ እንዲኖሩ ብቻ እንድናደርግ አይደለም። እኛ የእግዚአብሔርን ፈቃድ ነው የምንፈጽመው። ቅድም ብያለሁ፣ እግዚአብሔር ሰዎችን ስለ እኔ ባወራ ስለ ሌሎቹ ትቼ ሁሉም ስለ ራሱ መልስ ይስጥ። መጽሐፍ ቅዱስ ላይ እግዚአብሔር የበረከት አምላክ እንደሆነ ይናገራል። በጣም ብዙ ጥቅሶች ነው ያሉት። ገብቷል? ስለዚህ እግዚአብሔር ይባርካል ማለት ነው። የበረከት አምላክ ብለን አይደል እንዴ የምናመልከው? ስለዚህ የበረከት ኮንፈረንስ፣ የበረከት ክሩሴድ መባሉ ችግር የለውም። የበረከት ብቻ ከሆነ ነው ችግር ያለው። ተረድተኛ? የጥርመሳ ብቻ ከሆነ ነው ችግር ያለው። እውነት ነው ነቢያት የማስጠርመስ ወይም ደግሞ የማሳለፍ አገልግሎት አለ። ሰዎች አጋንንት የዘጋባቸውን ደጅ የመክፈት አውቶሪቲ እግዚአብሔር ሰጥቶናል። ገብቷል? ነገር ግን ሰዎችን የመመለስም ደግሞ ኃላፊነት አለብን። ትንቢት ለመምከር፣ ለመገሰጽ፣ ለማነጽ ይመጣል ስለሚል መጽሐፍ ቅዱስ። አየህ፣ ለመምከር ማለት ቅድም እንዳልኩ ተመለሱ፣ ንስሐ ግቡ፣ ሲኦል አለ፣ መንግስተ ሰማያት ቀርባለችና ንስሐ ግቡ የሚሉ መልእክቶች ናቸው አይደለ? መምከር ደግሞ ማለት ያትሂድ በዚህ ሂድ ማለት ነው። ማነጽ ደግሞ ማለት ምን ማለት ነው? ቢውልድ ማድረግ፣ አይዞ ማለት፣ ትችላለህ ማለት፣ እግዚአብሔር ካንተ ጋር ነው ማለት፣ እግዚአብሔር ይወድሃል ማለት ነው። አየህ፣ እነዚህ ሶስት ነገሮች እርስ በርሳቸው የሚቃረኑ አይደለም። እንደየጊዜው እንደየሲዝኑ በአንድ ሰው መጽናናት፣ አንድ ሰው ልናጽናናው በሚገባው ቦታ ላይ እናጽናናዋለን፣ ልንመክረው በሚገባው ቦታ ላይ እንመክረዋለን፣ ልናበረታው በሚገባው ቦታ ላይ ደግሞ ምን እንለዋለን? እናበረታተዋለን ማለት ነው። ነገር ግን መምከር ብቻ ከሆነ ሮንግ ይሆናል። ማነጽ ብቻ ማበረታታት ከሆነ ቸርች ሞቲቬሽን ምንድን ነው ስብከቶች ብቻ ይሆናሉ ማለት ነው። አሁን እንዳለችው ዘመን አሁን ያለው ዘመን ላይ ሞቲቬት ወደሚያደርጉት ቸርች አንጋደላለች ብዬ አስባለሁ። ነቢያቶችም ወደዛ ሺፍት አድርገዋል ብዬ አስባለሁ። ስለዚህ አሁንም ወደ መጽሐፍ ቅዱስ እንመለስ ነው ምንለው፣ እንምከር፣ እንገስጥ፣ እናንጽ ነው ምለው።
አጥሩ እኮ ከዚህ ጋር በተያዘ ታዲያ አንተ እነዚህ ነገሮች ላይ እንደውም ትኩረት አድርገ ብዙም አይደፈሩ ነገሮች ላይ እየደፈርክ ነው ያለው ተመለሱ ምናምን እንደዚህ አይነት ነገር ምን ራስህ ለየት ለማድረግ ነው ሌላውን ስተት አድርገ ራስህ የመኮፈስ በቃ እኔ ልዩ ነኝ እኔ ብቻ ነኝ በትክክለኛ መንገድ እየሄድኩ ነው ብለህ ለማለት ነው ምንድን ነው ሐሳብ አንተ በዚህ ዘመን በማዋጣ ዘመን አሁን ተመለሱ ማለት የፋራነት ምክንያቱም በክርስቶስ ኢየሱስ ነገሮች ሁሉ ተሰርተው አልቆልሃል ዩ አር ፍሪ ምናምን በቃ ዋይፋይ ፍሪ ምናምን ፍሪ ነው በቃ ሲን ፍሪ ሁሉ ነገር ፍሪ በሆነበት ወቅት አንተ መተስ ይወላለህ ተመለሱ እንዲበሉ ይያልክ ያለበት ወቅት አለና ምን ለመለየት ነው የእውነት ምን ገብቶ ነው አንተ ሐዋርያት ሥራ ላይ ሲናገር እግዚአብሔር ቃል ዳዊትም በዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል እኔ በሞቴ ላይ ዛሬ ወጣትነት እድሜ ላይ ነው ያለሁት በሞቴ ላይ በረከት የእግዚአብሔር በረከት ተካ ኢጃቦ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ እንዲለኝ እግዚአብሔር ፈልጋለሁ ሌላ ምንም ሞቲቭ የለኝ ስለዚህ የእግዚአብሔር ሐሳብ ቀደም እንዳልኩ እንድመክር በሆነበት መንገድ ላይ እመክራለሁ ማንንም ታናሽነትን አይናቅ ይላል አይደል ጥሞቴዎስ ላይ ስለዚህ ማንንም ቢሆን እንደ እግዚአብሔር ቃል እመክራለሁ እገስጻለሁ ማንንም ቢሆን ተመለሱላለሁ የሀገር መሪ ይሁን የቀበሌ ሊቀመንበር ይሁን ብላቴና ይሁን ማንንም ይሁን ማለት ነው እኮ አሁን እንደዚህ ያንን ማደርግበት ምክንያት የእግዚአብሔርን ሐሳብ ለመፈጸም አይ ለምን ዛሬ ላይ እኮ ከክልል ከክልል በሚባልበት ወቅት አገልጋይ ለአገልጋይ እንዳላየ ምንም እንዳልሆነ በቃ ይሄ የመሸፋፈን ነገር ባለበት ጊዜ ላይ አንተ ምን ኢኮኖሚካሊ ችግር ስለሌለብ ነው እንደዚህ ደፋር ይሆንከው ምንድነው እኔ ቅድም ነገር ያለው ወደ ስራ አንዱ የገባውበት ምክንያት የእግዚአብሔርን ሐሳብ አገልግዬ ለማንቀላፋት ስለፈለኩ በምንም ነገር ሳልያዝ በምንም ነገር ሳልታጠር የእግዚአብሔርን ሐሳብ መናገር ስለፈለኩ ነው እንደዛ ግን የምናገረው መንፈስ ቅዱስ ስለተቆጣጠረኝ እንጂ በኢኮኖሚ ቢውልድ ራሴ ተላርኩ አይደለም ይሄን ያክል ደግሞ አንተም ደጋግመህ እንዳልከው ራሴን በኢኮኖሚ በጣም ያደረጀውም ሰው አይደለም አዎ አይደለም ምንህ አንዳንድ ጊዜ እንደዚህ አይነት ችግር ያለባቸው ሰዎች ከኢኮኖሚ አንፃር ብዙ ጊዜ ችግርም ቢኖር ምንም ቢኖር እንዳላየ ያለፍክ አብረከበላ አብረከጠጣ እኔ ከልጅነት የጀምሮ ከ14 አመት የጀምሮ በትንቢት አገልግሎት ውስጥ አለው ከ14 አመት የጀምሮ ይሄው አገልግሎት አካሄድ ነው ያለኝ በዛ በእነዚህ አመታቶች ውስጥ ስለ አገልግሎት ስል ከፍታንም አይቻለው ዝቅታንም አይቻለው መሰደድንም መክበርንም መዋረድንም አይቻለው ከቤተ መንግስት እስከ ተራ ጎዳና ላይ በጣም ብዙ ሰው አገልግያለሁ በብዙ መንገዶች አለፍያለሁ አንተም ታውቃለህ በእነዚህ ያገልግሎት ጎዳናዎች ሁሉ ግን መከራለሁ እግዚአብሔር እንደመከረ ወይም እንደገሰጸ ያረግ አንጻለሁ በዚህ መንገድ ነው የሚሄደው ስለዚህ ከፐርሰናል ነገር ጋር አይገናኝም ከአቋም ጋር ነው የሚሄደው አንድ አገልጋይ ወይ አንድ ነብይ ሊያደርግ የሚገባው ነገር የሰዎችን ፈቃድ አይደለምኛ ልንሞላ እዚህ ያለ ነው እግዚአብሔርን ፈቃድ ነው ልንሞላ እዚህ ያለ ነው ስለዚህ በቅርብም በሩቅም የሚያቆኝ አገልግሎቴን ከዛሬ 7 አመት 8 አመት 9 አመት ከ10 አመት በፊት ያሉ ያገልግሎት ቪዲዮዎችን አይታለም ማየትም ትችላለ በዚሁ ያገልግሎት ትራክ ላይ ነው ያለሁት እግዚአብሔር አንድ ጉባኤ ላይ ከመሄዴ በፊት በጾም በጸሎት ጌታ መጠይቀው ነገር ምንድነው ማለት የምትፈልገው ነው ለምን እኔ ዘፋኝ አይደለሁም አርቲስት አይደለሁም እኔ እዛ ጋር ሄጄ ሾው አይደለም እኔ ማሳየው ወደ አንድ ከተማ ሲሄድ እዛ ጋር ጌታው ይመልበል በፌስቡክ በዩቲዩብ በቴሌቪዥን በተለያየ መንገድ ሳገለግል ጌታ ምን እንድልለት ይፈልጋል ብዬ ጠይቃለሁ ያን ነገር አስተላልፋለሁ ያን ሳስተላልፍ ወደ ኋላ የእግዚአብሔርን ሐሳብ ለማስተላለፍ ወደ ኋላ ምንበት ምክንያት አይታየኝም ወደ ኋላም ብዬ ማላቀም ወደፊትም ደግሞ አለልም ማለት ነው እንግዲህ እዚሁ ጋር ላንሳልህና አንተ ይሄ ከዚህ ከበገሰጽ ከመቆጣት ምናምን ነገሮች መልክቶች ባለፈ ይሄ ለፌስት ምርት ከእምነት ጋር የተያዙ ነገሮችን ጥላቻ አለው አሉኝ እና ምንድነው አንተ የሚጣላኛ እኮ ምሯችን እኮ እምነት ነው የፌስት ምርቶችን አይወድም የፌስት ምርቶችን ይቃወማል ፎር ኤግዛምፕል ለምሳሌ በቃ ይሆንልሃል ይሆንልኛል ብሎ የማመን የፌስት ምርቶች ላይ በክርስቶስ ኢየሱስ ተሰርቶ አልቆልሃል የሚሉትን እምነቶች በቃ ነገት ይዟል ተጨብጠዋል እንደዚህ አይነቱን ትምርቶችን ይቃወማቸዋል የሚል የፌዝ አስተማሪዎችና ተከታዮቻቸውም ሲቃወሙ ስለማይ ከዛ አንዳንዶችንም ስጠይቅ አይ እሱ እኮ ለፌዝ ትምርት ብዙን ተን አይደለም ከቀደሙ ቸርቾች ጋር ስለሆነ እድገቱ አብሮ አልመጣም ከዘመኑ ጋር ይሏል አዎ ከመጽሐፍ ቅዱስ ጋር ግን አብሬ መጥቻለሁ ፌዝ ግን የሚለው የእንግሊዘኛው ትርጉም ነው የአማርኛውን ትርጉም ነው የያዙት የሚለውን ነገር አይ ለምን ፌዝ ማለት ያው እምነት በእንግሊዘኛ በአማርኛ ደግሞ ፌዝ ማለት ቀልድ ማለት ነው ስለዚህ እነዚህ ፌዝ ነኝ የሚሉ ሰዎች የትኛው ትርጉም ላይ ነው ያሉት የሚለውን እጠይቃለሁ
ፌዝ ማለት በአማርኛ ፌዘኛ ነው ብለህ ቀልደኛ ነው ነው አይደለ? በእንግሊዘኛ ደግሞ ፌዝ ደግሞ ካልኩ ደግሞ እምነት ነው። ስለዚህ አሁን እነዚህ የፌዝ እኮ የእምነት አስተማሪ ነው የሚባለው። አዎ እኔ የእምነት አስተማሪ ነኝ። እኔ ፍርሃት አስተማሪ አይደለሁም። መጽሐፍ ቅዱስም እኛ የምንሰብከው የእምነት ቃል ይሄ ነው ነው። መጽሐፍ ቅዱስ የእምነት የጥንት ትምህርት ነው። እሺ። በመጽሐፍ ቅዱስ ላይ ከቆዩ አስተምሮቶች መካከል የእምነት ነው። እምነትን እኔ አልቃወምም። እና ምንድን ነው አንተ ታዲያ በዚህ ላይ የማትስማማው? ይሄ ፌዝ ነኝ ብለው ራሳቸውን ያሉት ሰዎች ኢየሱስ ክርስቶስ ሰራልን፣ በኢየሱስ ክርስቶስ ያለቀ ነው የሚለው ትምህርት መጽሐፍ ቅዱሳዊ ይዘት ለቆ ነው የሚያስተምሩት። ምን ማለት ነው ለቆ ማለት? መጽሐፍ ቅዱስ ላይ ምን አለ መሰለ? የተጋነነ ትርጉም አለ፣ ያነሰ ትርጉም አለ፣ እንደዚሁም ደግሞ ትክክለኛ የሆነ ትርጉም አለ። መጽሐፍ ቅዱስን ሰው ሲያነብ እነዚህ ሰዎች አንዳንዴ የተጋነነ ትርጉም ይጠቀማሉ፣ አንዳንዴ ደግሞ አነስ ያሉ ትርጉሞችን ወይም ደግሞ መጽሐፍ ቅዱስን መሽረፍ ይጠቀማሉ። ስለዚህ በኢየሱስ ክርስቶስ ሁሉ ነገር ተሰርቶልኛልና የፈለግኩትን አረጋለሁ ይለዋል። ይህንን እቃወማለሁ። ምን ማለት ነው የፈለግኩትን ማድረግ? እስቲ እነሱ የሚሉትን ነገር ንገረኝ። ሁሉ ነገር አልቆልሃል? ቅድም ብለኸኝ ነበር እንትንም ፍሪ ነው፣ ኃጢአትም ፍሪ ነው፣ ዘፈንም ፍሪ ነው። ምንድን ነው ጥራልኝ? አይ ተሰርቶልሃል በክርስቶስ ኢየሱስ ምንም አትሆንም የፈለከውን ነገር ብታደርግ ኦልሬዲ ተሰርቶ አልቋል። እንደውም አንዳንድ ትምህርቶችም አሉ፣ አንተ የፈለከውን ነገር ብታደርግ ስጋህ መንግስተ ሰማይን አውርስም፣ ስጋህ እዚህ ነው የሚበሰብሰው፣ በስጋ የፈለከውን ብታደርግ ችግር የለውም የሚሉም አስተምሮቶች አሉ። እኔ የምቃወመው መጽሐፍ ቅዱሳዊ ያልሆነን ነገር ነው። አሁን ኢየሱስ ክርስቶስ ስለ እኛ ኃጢአት ዋጋ እንደከፈለ እንደ ሞተልን መጽሐፍ ቅዱስ ምን ይለናል? ያስተምራል። ለምሳሌ አንድ ነገር ላሳየ፣ ኤፌሶን መጽሐፍን ባሳየ፣ እንደውም ይህንንም ቪዲዮ የሚሰሙ ሰዎች ትምህርት እንዲሆናቸው እንዳይስቱ ማለት ነው። መጽሐፍ ቅዱስ በኤፌሶ መጽሐፍ 6 ምዕራፎች አሉት። የመጀመሪያውን አንደኛው ምዕራፍ ሁለተኛው ምዕራፍ ድረስ ምንድን ነው የሚነግረን? በክርስቶስ ኢየሱስ የተሰራልንን ስራ ይናገራል። በመቀጠል ደግሞ እኛ ደግሞ ኢየሱስን ያመንን ሰዎች እንዴት በምድር ላይ መመላለስ እንዳለብን ደግሞ መጽሐፍ ቅዱሳችን ይናገራል። አየ እነዚህ ሰዎች ችግራቸው ምንድን ነው መሰለ? ኢየሱስ እንትን አድርጎልኛል፣ እኔ ምንም አላደርግም። ለምሳሌ ኢየሱስ ጸልዮልኛል፣ አልጸልይም ይለዋል። ኢየሱስ ገብቷል፣ ኢየሱስ ጸልዮልኛል፣ እኔ አልጸልይም ማለት። መጽሐፍ ቅዱስ ግን ኢየሱስ እንደ ጸለየ ይነግረናል። እኛም መጸለይ እንዳለብን ኢየሱስ አላስተማረንም? ትጉና ምን በሉ? ጸልዩ። ወደ ፈተና እንዳትገቡ ምን በሉ? ጸልዩ። ሁሉ ተደርጎልኛል፣ አልጸልይም ይለዋል። ቅድም ብያለሁ መጽሐፍ ቅዱስን በኢየሱስ ክርስቶስ ትምህርት የማይኖር ምን የለውም፣ አምላክ የለውም ይላል መጽሐፍ ቅዱስ። ስለዚህ እነዚህ ሰዎች የተንሻፈፈ የተሳሳተ ትምህርት ስለሚያስተምሩ ይህንን ትውልዱም ማወቅ አለበት። እኔ ይቃወማል። አይ ለምሳሌ እኮ የሚያነሱበት ምክንያት እኮ ያለን ከእግዚአብሔር ጋር ያለን ቅርበት አባትና ልጅ ስለሆነ ለምሳሌ የምድር አባትህን የትምህርት ቤት ክፈልልኝ ብላ ጨቀጭቁም የትምህርት ቤት ክፍያ ደርሷል ነው የምትለው። መጽሐፍ ቅዱስ ይኸውልህ ሎጂክ አይደለም እኮ ልክ እንደሱ ነው የሚያነሱት እኮ። ይኸውልህ አሁን ስለ እግዚአብሔር ስናወራ ሎጂካችንን አይደለም ማንሳት ያለብን። እሺ መጽሐፍ ቅዱስ ምን ይላል? አሁን እነሱ የሚሉት ነገር ወይም አሁን ያነሳልኝ ነገር ሎጂክ ነው። አባትህ እንትን ብሎ በእንትን ገብቶ የሚሉት ሎጂክ ነው እኮ ምድራዊ አባትህ እንኳን እንደዚህ ብለህ የምትጠይቅበት መጽሐፍ ቅዱስ ምን ይላል ነው። መጽሐፍ ቅዱስ ደግሞ ጠይቁ ምን ይላችኋል? ይሰጣችኋል። እንደውም ጭራሽ ለምሳሌ ያዕቆብ 5:16 ላይ ደግሞ ሲናገር አንዳችሁ ለአንዳችሁ ሁሉ ጸልዩ ይላል። ገብተዋል? ጸልዩ እያለ ያስተምራል እኮ። እነሱም ደግሞ እኮ የሚያነሱት ሀሳብ አላቸው እኮ የሚያስፈልጋችሁን ነገር እኔ ከእናንተ በላይ አውቃለሁ ይላል እና ስለዚህ እሱ ስለ እኔ የሚያስፈልገኝን ስለሚያውቅ ምንም ነገር ጀስት አስክ ሂም ከዛ ፒክ አድርግ ነው የሚሉት። መጽሐፍ ቅዱስ ላይ እንደሱ አይልም ነው። አሁን ያልከውን ሀሳብ እዚህ መጽሐፍ ቅዱስ ላይ አታገኙም። ችግር እኮ እስኮ እኮ ግን እነሱ ደግሞ የሚያስፈልገንን ያውቃል። የሚያስፈልገንን የሚያውቅ ልዑል አምላክ እግዚአብሔር ፊቱን ደግሞ እንድንፈልግ በመጽሐፍ ቅዱስ አስተምሮናል። አየ የሚያስፈልገን አውቃለሁ አለ አይደለ? ከዛ በኋላ ጠይቀኝ፣ አንኳኳ፣ ይከፈትልሃል አለ። ስለዚህ ታንኳኳለ፣ ይከፈትልሃል ማለት። ስለዚህ አንተ በመሰረታዊ ደረጃ የዚህን የፌዝ ትምህርት የማይጥምህ ምኑ ነው? መጽሐፍ ቅዱሳዊ ስላልሆነ ነው የማይጥመኝ። ይኸውልህ አሜሪካውያኖች፣ አውሮፓውያኖች በጣም ወንጌልን ያሰፉ መጽሐፍ ቅዱሳዊ ግራውንድ የነበራቸው ህዝቦች ነበሩ ከ300 ከ400 ከ500 ዓመት በፊት። ይሄ አጋንንታዊ ትምህርት አሜሪካ ውስጥ ነው የተጀመረው። ይሄ አጋንንታዊ ትምህርት ከተስፋፋ በኋላ አሜሪካ ዛሬ ላለችበት እርኩሰት የዳረጋት ትምህርት ነው። አውሮፓውያኑንም እንደዛው። አውሮፓውያኖች፣ አሜሪካውያኖች አፍሪካ ውስጥ በአንበሳ ተበልተዋል። ወንጌልን ለማድረስ ሲሉ ጤነኛውን ወንጌል የኢየሱስን ትምህርት
ይዘው ማለት ነው። እነዚህ ምድር አፍቃሪዎች የአጋንንት መልእክተኞች በአሜሪካ ምድር ከፈሉ በኋላ ግን ወንጌል ተጣሞ አሁን ላይ እግዚአብሔርን የካደ ትውልድ አሜሪካ ላይ ተፈጠረው በዚህ ትምህርት አማካኝነት። አውሮፓውያኖቹም እንደዛው ከአውሮፓ በኋላ ናይጄሪያ ገብቶ ከናይጄሪያ ወደ አፍሪካ ተስፋፍቷል። ይሄ ትምህርት ከዚህ ምድር ላይ ሁላችንም ተተባብረን ካልነቀለው ትረስት ሚ የዚች ምድር እጣ ፈንታ የሚሆነው ያ ነው። ከሃዲ ትውልድ፣ ዱርዬ ትውልድ፣ ወንበዴ ትውልድ፣ ነውረኛ ትውልድ ነው የምናፈረው። ስለዚህ አጥብቅ ያወግዘዋለሁ እስከ ለት ሞቴ ድረስ ማለት ነው። እሺ ጥሩ። እንግዲህ አንድ ሀሳብ ላነሳልህ ነው። አሁን ነብዩ እንግዲህ ጥያቄዎችን እየጨራረስኩ ነው ያለሁትም፣ በተለይም ደግሞ ከዚህ ከመዳን ወይም ከሳሊቬንሽን ጋር በተያያዘ አንድ ጥያቄ አነሳልሃለሁ። በተለይም የአንዲት ቤተ ክርስቲያን ቀደምት የሆነች ቤተ ክርስቲያን ነች፣ ማስተማሪያዋ አለኝ። እዛ ማስተማሪያ ላይ እርግጠኝነትና ዋስትና ይላል። የመተዳደሪያ ደንባቸው ላይ ገጽ 185 ላይ ነው የሚያወራው። ምን ይላል? አንደኛውና ዋነኛው የአዲስ ኪዳን ትምህርት መሰረት የአንድ ሰው ደህንነት የሚያገለግለው ለዘላለም እንጂ ይላል ኃጢአት እስከሰራ ወይም ስህተት እስከፈጸመ ጊዜ ድረስ ብቻ አይደለም ይላል፣ ወይም አለመሆኑ ነው ይላል። የዮሐንስ ወንጌል 3:36ን 5:24ን ማንም ክርስቲያን ይላል ያነሳና፣ ማንም ክርስቲያን የዳነው ዳግመኛ ኃጢአትን ላለማድረግና በጽድቅ ለመኖር ቢሆንም በዚህ ምድራዊ ተፈጥሮ ፍጹም ሆኖ ባለመሳሳትና ኃጢአትን ባለማድረግ መቀጠል የሚችል አይሆንም ይላል። ያገኘኗል የሚችል አይሆንም። ይህ ሲባል ይላል አንድ ክርስቲያን በጸጋ የዳነ ከሆነ በምን በጸጋ የዳነ ከሆነ በኃጢአት የመቀጠል ነጻነት አለው ማለት አይደለም። ሮሜ 6:1-4 ያም ሆኖ ግን ይላል ክርስቶስ በመስቀል ላይ ሳለ ለኃጢአታችን በመሞት የሰጠንን የዘላለም ሕይወትን እኛ በድካማችን ይላል ከዛ እኛ በድካማችን ይላል ነቢዩ እንድታስተውል ይፈልጋሉ። በድካማችን ተሳስተንም ሆነ አውቀን ስንበድል ከእኛ የሚወሰድና እኛን ለዘላለም ሞት የሚዳርገን አይደለም ብሎ ይደመድማል። የት ቤተ ክርስቲያን ነው ይሄ? እንግዲህ የሙሉ ወንጌል ቤተ ክርስቲያን ማስተማሪያ ነው። አዎ እንግዲህ ቀደምት ቤተ ክርስቲያናት ሙሉ ወንጌል የእነሱ ማኑዋል ይሁን አይሁን አላውቅም። አዎ እና የእነሱ ማኑዋል ነው እዚህ ላይ ያለው፣ ሊሆንም ላይሆንም ይችላል። እና እኔ ማኑዋላቸው እንደሆነ አዎ፣ ግን እኔ አሁን ይህንን አላውቅም የማን እንደሆነ። ግን አሁን እኔ በዚህ ሀሳብ አልስማም ነው። አዎ ግን እዚህ ላይ ምን ይላል? ይኸውልህ አንድ ሰው የዳነው በጸጋ ከሆነ ይልና ከዛ ምን ይላል? ምንም ኃጢአት ቢያደርግ ኢቨን ተሳስቶም ቢሆን አውቆ ቢሆን ቢያደርግ መዳኑ አይወሰድም ይላል። አንተ ስለ መዳን ምንድን ነው ሳቢ? እኔ በመሰረቱ እናት ቤተ ክርስቲያን ሙሉ ወንጌል እንደዚህ አይነት ትምህርት ያላት አይመስለኝም። ይሄ ትክክል አሁን ያልከኝ ትክክል አይመስለኝም፣ የእነሱ አይመስለኝም። ነገር ግን ችግር የለውም ለምን መሰለ ስላለኝ ይሁን። እንደውም ይሄ ይታያል እዚህ ጋር የሙሉ ወንጌል አማኞች ቤተ ክርስቲያን መሰረታዊ የትምህርትና ትምህርት የማስተማሪያ እሺ። ኤኒዌይስ ይኸውልህ አሁን ይሄ እንግዲህ ያው ጽሑፈት ስለሆነ እነሱ ስላልሰጡኝ የእነሱ ይሁን አይሁን አላውቅም። እኔ ግን በመረጃው ስላለኝ ሊሁ እኮ አሁን አንተ ነህ። ነገር ግን አሁን እኔ ልነግርህ የምፈልገው ነገር አንድ ሰው መነሻው መጽሐፍ ቅዱስ መሆን አለበት፣ መሀሉም መጽሐፍ ቅዱስ መሆን አለበት፣ መድረሻው መጽሐፍ ቅዱስ መሆን አለበት። መጽሐፍ ቅዱስን እንደ ስፕሪንግ ቦርድ መጠቀም በደንብ ስማኝ፣ ወይም አድማጮች የሚስሙኝ፣ መጽሐፍ ቅዱስን እንደ ስፕሪንግ ቦርድ መጠቀም አሜሪካውያንን ዋጋ አስከፍሏል፣ አውሮፓውያንን ዋጋ አስከፍሏል፣ ነገ የእኛንም ትውልድ ዋጋ ያስከፍላል። መጽሐፍ ቅዱስን እንደምን መጠቀም? እንደ ስፕሪንግ ቦርድ መጠቀም። ብድግ ብለህ አሁን ለምሳሌ አንድ ቃል አንብበህ ከዚ የራስህን ሀሳብ የራስህን ትንተና የመሰለህን የምትተነትንበት ከሆነ ዋጋ ያስከፍላል። አሜሪካውያኖች ዋጋ ከፈሉ ስለ የዘላለም ሕይወት አጥተው ነው። ከእኛ የተሻለ አገር ከእኛ የተሻለ ምድር እንዳላቸው ሁላችንም እናውቃለን። አውሮፓውያኖቹም እንደዛው። ትውልዳቸው ግን ጌ ነው የሆነው። ትውልዳቸው ግን ጣዖት አምላኪ ነው የሆነው። ትውልዳቸው ግን የሰይጣን ቤት ብሎ ሰይጣንን ማምለክ ነው የጀመረው። ትውልዳቸው ጾታ መቀየር ነው የጀመረው። ገብቷል? መጽሐፍ ቅዱስን ስፕሪንግ ቦርድ ያደረጉ ወይም ደግሞ መነሻ ብቻ ያደረጉ ሰባኪያኖች በመፈጠራቸው ምክንያት ነው። ይህንን እንድታሰምርልኝ ይፈልጋሉ፣ ወይም አድማጮችም እንዲያሰምሩልኝ ይፈልጋሉ። ሁላችንም እኔም ሆኜ ማንኛችንም አገልጋዮችም ቅዱሳኖችም ኢቭን ኦርቶዶክሳውያን ካቶሊኮችም ማንም ሰው መጽሐፍ ቅዱስ ላይ እንነሳ። ከመጽሐፍ ቅዱስ ወሬያችን ሁሉ፣ ንግግራችን ሁሉ፣ ትምህርታችን ሁሉ መጽሐፍ ቅዱስ መሀላችንም እሱ ይሁን፣ መደምደሚያችንም መጽሐፍ ቅዱስ ይሁን። ስለዚህ ሰው ጌታ ኢየሱስን ከተቀበለ በኋላ በአግባቡ ካልኖረ ሲኦል ይገባል።
እኮ አንተ ከመጥለው አውቆ አይደለም ይውልህ አውቆ ይላል አሁን ይው አሁን ያነሳልኝ እና ያነበብክልኝ ዶክትሪን ተወና ስለ መጽሐፍ ቅዱስ እናው አውቆ አይደለም ተሳስቶ እኮ እነዚህ ሰዎች መነሻ ስላላቸው መነሻቸው ምንድነው ለምሳሌ አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ እንዲላል ዳግመኛ የተወለዳችሁ ይላል ከማይጠፋ ከሚጠፋ ዘር አይደለም በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋው ዘር ነው እንጂ ይላል Thank you so much. ስለዚህ አንድ ሰው ዳግመኛ ከተወለደ ከማይጠፋ ዘር ነው አሁን እዚህ ጋር የሚናገረው እግዚአብሔር የኢየሱስ ዘር አይጠፋም አንተ ያወራ አይደለም አይደለም ያወራው እኮ እናንተ ነው የሚለው እኮ ይውለ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም ይውለ በሕያውና ለዘላለም በሚኖር ማ ሕያውና ዘላለም በሚኖር ማን ነው የሚለው አይደለም በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ተወልዳችኋል ይሄ ቀጥታ ስለኛ ነው የሚያወራው ስለዳነ ሰው የዳንበት አዳኛችን ነው የሚያወራው እኮ የዳንበትኛም ከዛ ዘር ተወልደናል አንድ ሰው ዳግመኛ ከተወለደ ይሁን አሁን እዚህ ጋር የሚናገረው ነገር ፓስተር ምንድነው ከማይጠፋ ዘር ተወልዳችኋል ከማይጠፋ ዘር ኮን የተወለድነው ከማይጠፋ ዘር ተወልዳችኋል ዘር ተወልዳችኋል ከማይጠፋ ከእግዚአብሔር ቃል ተወልዳችኋል አጠፋም የሚል ቃል እዚህ ጋር የለም እኮ እነሱ መነሻ አድርገው የሚያነሱት ይሄን ነው ዳግመኛ የተወለዳችሁት እዚህ ጋር የሚናገረው ከሚጠፋ ዘር አይደለም ስለኛ አይደለም እኮ አሁን ያንተ ትርጉም ሌላ ነው ትርጉም አይደለም እሺ አሁን ያስረዳኛለህ እናንተ ሳይሆን የተወለድንበት የመጣንበት ሶርስ ዘላለም የሚቀጥል ነው እኔ እናንተ ግን ዘላለም እንቀጥል አንቀጥል አይገልጽም ይያልከኝ ነው የሰው ልጅ ዘላለም ይቀጥላል የሚቀጥልበት ቦታ ነው እኮ እንዴት ነው የሚቀጥለው የሚለው ነው አንተ ያስረዳኛለህ እዚህ ክፍል ላይ የሚናገረው ቃል ሶርሳችን አዳኛችን ዘላለማዊ ነው ይላል ለምሳሌ እኮ መጽሐፍ ቅዱስ ያለና የነበረ ነው ስለኛ ነው እንደያወራ ያለው እኔ ግን ያለና የነበረውን አምላክ ነው ማመልከው ስለኔ አይደለም የሚያወራው እኔ ስለማመልከው አምላክ ነው እኔ ስለማመልከው አምላክ ነው አብርሃም ከመኖሩ በፊት ነበርኩ አለ ኢየሱስ ወደኋላ እኔ ማመልከው አምላክ ኢየሱስ ክርስቶስ አብርሃም ከመኖሩ በፊት የነበረው ነው እኔ ግን አልነበርኩም ከ30 አመት በፊት እንኳን አልነበርኩም ይሄ ቃል የሚናገረው ዳግመኛ የተወለዳችሁት ከማይጠፋ ዘር ነው ማለት አንተ አላለ አጠፋም አላለ አየ ቀደም ብያለሁ የእግዚአብሔርን ቃል ማጣመ ግማሽ ትርጉም መስጠት ወደ ፈለጉበት መጣምዘት አያዋጣም ይሄን ቪዲዮ የሚመለከት ማንንም ሰው ይሄን ቃል ቤቱ ላይ ጮክ ብሎ ያንብበው ተረጋግቶም ያንብበው ዳግመኛ የተወለዳችሁት ከማይጠፋ ዘር ነው ስለ አዳኛችን ነው የሚናገረው እንጂ ስለኛ አይደለም አጠፉም የሚል የለም ይልቁኑ ሰው ዳግም ከተወለደ በኋላ ለሚጠፋበት ስስቲ መንገር ካለ ነገር ይወለ መጽሐፍ ቅዱሳዊ ይሄ ቃል የሚናገረው ስለ ኢየሱስ ነው እሱ ማይጠፋ ዘር ነው እሺ ለምሳሌ እኛ በስጋ የተወለድንበት ዘር ሁሉ ይጠፋል አማራነት ይጠፋል ኦሮሞነት ይጠፋል ትግራዋይነት ይጠፋል ኢትዮጵያዊነት ይጠፋል ኤርትራዊነት ይጠፋል የማይጠፋ ዘር አለ የሚለው መጽሐፍ ቅዱስ የትኛውን ዘር ነው የኢየሱስ ክርስቶስ ዘር ነው ስለኔ አለ መጥፋት ስለኔ መጥፋት አይደለም ስለ ዘር ሲያወራ ማይጠፋው ዘር የላይኛው ዘር ነው ከአቤ መጣው ዘር እሺ ስለዚህ አንተ አንድ ሰው ከዳነ በኋላ በሚኖረው ኑሮ ለምሳሌ በሚኖረው ኑሮ እግዚአብሔርን ማያከብር ከሆነ እግዚአብሔርን ማይከብርበት ከሆነ ሊጠፋ ይችላል ነው አንተ ሐሳብ በትክክል እሺ ሊጠፋ የሚችልበት ነገር ካለ መረጃ አለ በትክክል እስቲ መረጃ ካለ እሱ መጣመጣ ይደስለኛል መረጃ የመጽሐፍ ቅዱሳዊ ነው እሺ በጣም ብዙ ጥቅስ ስላለኝ የትኛውን ከየትኛው እንደማነብ ሁሉ ግራ ገብቶኛል ማቴዎስ ወንጌል ምዕራፍ 7 ቁጥር 21 አንብብ እሺ ማቴዎስ 7 እናንብባቸውና ጥቅሶቹን ከተመጽሐፍ ቅዱሳዊ ግራውንድ ይዘን እንነጋገራለን ጥሩ በማቴዎስ ምዕራፍ 7 ቁጥር 21 ላይ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታዬ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ይላል ምን ማለት ነው ማለት ጌታዬ ስላልክ ስለዚህ ጌታዬ ኢየሱስ ይያልክ ቸርቱስ በታመልክ መንግስተ ሰማያት አትገባ መንግስተ ሰማያት የሚገባው የእግዚአብሔርን ፈቃድ ምን ምን ይሰው ነው የሚፈጽም ሰው ለዚህ ጥያቄ አለ ወይም ይሄ ጥቅስ ስተት ነው ብለህ ታምናለህ ነው ስተት ነው ብዬ እኮ አይደለም እኔ አሁን ማወራ ስለዚህ አንድ ጴንጤ ጌታዬ ስላለ መንግስተ ሰማያት አይገባም አሁን እኔ ያልኩ ያለሁት ጌታዬ ያለ ይገባል ሳይሆን እኔ ቅድም ያነሳውልህ አንድ ሰው ስለ መዳን ስለ ሳልቬሽን ሳወራለ አንድ ሰው ከዳነ ድነቱ የዘላለም ነው ብለው የሚያነሱ ቤተ እምነቶች አሉ አንተ በመታስተምረውና በአንተ አመለካከት ምንድነው ያልኩ እየጠየቅኩ ነው ያለሁት እኔ ማምነው ነገር አንድ ሰው ጌታ ኢየሱስ ክርስቶስን
መጽሐፍ ቅዱስ በሮሜ መጽሐፍ ምዕራፍ 10 ላይ እንደሚናገረው ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን በልቡ አምኖ በአፉ ከመሰከረ ይድናል። እሺ። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን በልቡ አምኖ በአፉ ከመሰከረ ከዳነ ደግሞ በኋላ በእግዚአብሔር ጸጋ እርዳታ እግዚአብሔርን የሚያከብር ህይወት እግዚአብሔርን በመፍራት ከወጣና ከገባ በጥንቃቄ ከኖረ የእግዚአብሔር መንግስት ይወርሳል ብያምናለሁ። አዎ እኮ እዚ ላይ ነው ትምህርት የሚያስተምሩ ዘወት ኢየሱስ ክርስቶስን የሚወደኝ ቢኖር ተዛዘኝ ሁሉ ምን ይበል ይላል ይጠብቅ ይላል አይደል? ስለዚህ ኢየሱስ ክርስቶሳዊ መጽሐፍ ቅዱሳዊ ህይወት ካልኖረ በቅድስና ካልኖረ የእግዚአብሔር መንግስት አይወርስም ገሃነም ይገባል ብያምናለሁ። ጥሩ። ለምሳሌ አንተ ገሃነም ሊያስገቡ ይችላሉ፣ የእግዚአብሔር መንግስት ውጪ ሊያደርጉ ይችላሉ። አንድ ሰው ዳግመኛ ከተወለደ በኋላ ምን ቢያደርግ ነው ከእግዚአብሔር መንግስት ውስጥ ሊወጣ የሚችልበት ምክንያት? ብዙ ነገር። ለምሳሌ በቃ መጽሐፍ ቅዱስ ውስጥ ያለን የእግዚአብሔርን ቃል አንድ ሰው ከተተላለፈ የእግዚአብሔር መንግስት አይወርስም። ለምሳሌ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 6 ላይ ያለውን ቃል አንብብልኝ። እሺ። የእግዚአብሔርን መንግስት ባጭሩ መጽሐፍ ቅዱስን የተጣረሰ ህይወት የሚኖር ማንም ሰው እኔም ልሆን እችላለሁ አንተም ልትሆን ትችላለህ፣ ማንም ሰው መጽሐፍ ቅዱስን የተጣረሰ ህይወት የሚኖር ማንም ሰው ኢየሱስን ካመነ በኋላ እንደሚገባው ካልተመላለሰ ሲኦል ይገባል። ይሄንን ነው ማለት አንደኛ ቆሮንቶስ መጽሐፍ ምዕራፍ 6 እሺ ቁጥር 9 ጀምሮ ላንብብል። እሺ። አመጸኞች የእግዚአብሔር መንግስት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግስት አይወርሱም ይላል። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 ጀምሮ ቁጥር 9 እና ቁጥር 10 አየ። አንድ ሰው ሰካራም ከሆነ የእግዚአብሔር መንግስት አይወርሱም። አይ እንደዛም አንዳንድ እንደውም በቅርብ ጊዜ እኮ ሰዎች ሁሉ ጋብዤ ነበር እኔ ሚዲያ ላይ በጠጣት ኃጢአት አይደለም እኔ በጠጣ እግዚአብሔር አይቀራ ይለው መጽሐፍ ቅዱስ ይኸውልህ። አሁን ወደ መጽሐፍ ቅዱስ ነው የምንመለሰው። ወደ ሰው ዓለም ከሄድን ሰው ሐሳባቸው ይላል እኮ ናቸው ይኸውልህ። መጽሐፍ ቅዱስ ምን ይላል ምን ይላል መሰለህ? በጣም የሚገርመኝ አንድ ቃል ልንገር። ሐሳባቸው ይላል ምድርና ሰማይ እንደሚራራቅ ከኔ ጋር ይራራቃል ይላል መጽሐፍ ቅዱስ በኢሳይያስ ላይ ተናገረ። ስለዚህ አሁን ወደ ሰው ዓለም ከገባን እግዚአብሔርን አናገኘው። መጽሐፍ ቅዱስ ውስጥ ከገባን ነው እግዚአብሔርን የምናገኘው። ስለዚህ አንደኛ ቆሮንቶስ መጽሐፍ ምዕራፍ 6 ላይ ቁጥር 9 እና 10 ላይ ምን ይናገራል? ሰካራሞች የእግዚአብሔርን መንግስት እንደማይወርሱ። ጭራሽ ጳውሎስ ምን እንደሚል ታውቃለህ? ጳውሎስ ነው ባይዘው የጻፈው። ስለ ጸጋም ስለ ምንም ያስተማረን ጳውሎስ ነው የጻፈው። አየ ሮሜን ተቀበለ ቆሮንቶስን እምቢ እንዳትል። ሰካራሞች የእግዚአብሔርን መንግስት እንደማይወርሱ አታውቁም ነው የሚለው። በጣም ተገርሞ ሁሉ የሚጽፍ ይመስለኛል። አመንዝሮች፣ ሴሰኞች የእግዚአብሔር መንግስት እንደማይወርሱ አታውቁም፣ ከወንድ ጋር ዝሙት የሚያደርጉ የእግዚአብሔር መንግስት አይወርሱም ይላል። ስለዚህ መጽሐፍ ቅዱሳችን በጥንቃቄ እግዚአብሔርን በመፍራት በቅድስና ስንበድልም በደሙ እየታጠብን ጠዋትና ማታ በንጽህና እንድንኖር ነው የሚያስተምረን። በድፍረት ኃጢአት የምንመላለስ ግን ከሆነ መጠጥ ችግር የለም፣ ዘፈን ችግር የለም፣ እኔ ጠጣለሁ፣ እኔ ዘፍናለሁ የሚሉ እብዶችን እየሰማ ህዝቡ እንዳይስጥ በዚህ አጋጣሚ መልእክቴን አስተላልፋለሁ። ማንም ሰው ቢሆን እግዚአብሔርን በመፍራት ካልኖረ የዘላለሙን ህይወት ሉዝ ያደርጋል፣ ያጣል። ሳልቬሽን ኢዝ ኮንዲሽን። እንዴ እዚህ ላይ ምንድን ነው እኮ መሰለ የሚነሳውም እኮ እነዚህ አይደንቲቲ የሚባል ነገር አለ፣ ማንነት። ለምሳሌ በክርስቶስ ኢየሱስ ያገኘ ነው ማንነታችን፣ አይደንቲቲያችን ነው። ለምሳሌ መስከሬ፣ መጠጣቴ፣ እነዚህ መዘሞቴ እኔን የሚገልጹ አይደሉም ብለው የሚያነሱ የሚያስተምሩም ሰዎች እኮ አይደን። በክርስቶስ ኢየሱስ ያገኘነውን የልጅነት ስልጣን የነገረን ማን ነው? መጽሐፍ ቅዱስ ነው። አትስከርም ያለ መጽሐፍ ቅዱስ ነው። ከሰከርክ ሰካራም ከሆንክ በየቱቦ ስር የምትወድቅ ከሆነ መንግስተ ሰማያት አትገባም ያለ እሱ ነው። አመንዝራ ከሆንክ መንግስተ ሰማያት አትገባም ያለ እሱ ነው። ስለዚህ ምን ነው በእሱ የሚያምን በእሱ የምታምኑ ከሆነ የልጅነት ስልጣን ተሰጣችሁ ሲባል ዘላሜን ብለ ምን ነው አታመንዝር ሲል ሙግት ለምን ትይዛለህ? እኮ ታዲያ እዚህ ላይ እኮ
ታዲያ መዳናችን በጸጋ አይደለም ማለት ነው? በመስራት ሆነ ማለት ነው? አይደለም። መጽሐፍ ቅዱስ በጸጋ እንደዳነን ይናገራል። ቲቶ መጽሐፍ ምዕራፍ 2 ቁጥር 11 ላይ ያንብብልኝ። ቲቶ መጽሐፍ ምዕራፍ 2 ቁጥር 11 ላይ ሲናገር አየ ጸጋው ይላል ዓለማዊ ምኞትን ሚያስክደን እንደሆነ ነው የሚናገረው። ስለዚህ እኛ የዳነው በጸጋ ነው። የነካን ጸጋ ዓለማዊ ምኞታችንን ያስክደናል። እስቲ አንብብልኝ። እቺን ቅጥል ታነብልኝ። ሰዎቹ መሰረት እንደሆነ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ነው። ማን ነው? ክራይስት ነው። እሺ ከዛ እንደዚህ ይላል፣ ይህም ጸጋ ኃጢአትንና ዓለማዊ ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን ኢየሱስ ክርስቶስ ክብር መገለጥ እየጠበቅን ይልና ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ይልና ያስተምረናል። የእግዚአብሔር በጸጋ ድኛል፣ ጸጋ ነክቶኛል። ጸጋው ዓለማዊ ምኞትን የሚያስክድ ነው። ጸጋ ነካኝ ብሎ አንድ ሰው ወይም ደግሞ የጸጋ መምህር ነኝ ብሎ ዓለማዊ ምኞትን አትካድ ካለ የጸጋ መምህር አይደለም፣ የሴጣን ልጅ ነው፣ የአጋንንት ልጅ ነው። ቲቶ መጽሐፍ ምዕራፍ 2 ቁጥር 11 ምንድን ነው የሚለው? ዓለምን የሚያድን የእግዚአብሔር ጸጋ ተገለጠ ይላል። ያ ጸጋ አድኖናል። ከዛ በኋላ ደግሞ ያድነናል። እንዴት ነው የሚያድነን? ዓለማዊ ምኞታችንን እያስካደን እግዚአብሔርን እንድንፈራ እያስተማረን እንጂ እግዚአብሔርን እንድንዳፈር አመፃ እንድናደርግ እርኩሰት እንድናደርግ እያደረገን አለ። ስለዚህ በጸጋ ድነናል፣ በጸጋ እንኖራለን። በጸጋ ድነን በጸጋ እንኖራለን ማለት በኃጢአት እንኖራለን ማለት አይደለም። ዓለማዊ ምኞትን ክደን እግዚአብሔርን በመፍራት በጥንቃቄ እንኖራለን ማለት ነው። ስለዚህ እነዚህ ነገሮች ካልፈጸምን መንግስተ ሰማያት አይገባም። በጣም ጥሩ እንግዲህ ጥሩ ቆይታ እያደረግን ነው። ነቢዩ ረጅም ሰዓት ወስጄባለሁ ከአንተ ጋር። ከዚህ ጋር በተያያዘ እንግዲህ አንተ በተለያዩ ቦታዎች ላይ ክሩሴዶችን ስታደርግ ይታወቃል። መቼም ኢትዮጵያን ኤርትራውያን በብዙ ያውቃሉ፣ የአንተን ቪዲዮዎች ይመለከታሉ። በዚህም በብዙ ምስክርነቶችን እኔ ቅድም እዛ ስራ ቦታ ማይቻለሁ ብዙ ሰርተፊኬቶችን፣ ደብዳቤዎችን ከክልል አብያተ ክርስቲያናት ጋር ምናምን የተባበርክባቸውን ምስጋናዎችን ምናምን በጣም ማአት መረጃዎች ከእድሜህ ቁጥር በላይ የሆኑ መረጃዎችን አይቻለሁ። በጣም ደስ ይላል። ግን እዚህ ላይ ምንድን ነው እየሄድክ ገንዘብ የመስጠት ምን ይሄ ቢቲኢ ከመጣ በኋላ የጀመርከው ነው? የፈርኒቸር ቢዝነሱ ስትገባ እንዴት ነው ትርፋማ እየሆንክ ወደ መስጠት የመጣበት ነው? ከምን የተነሳ ነው? ምክንያቱም እንደውም ብዙ ክሩሴዶች ሲደረጉ ስንት ብር ሰብስቦ መጣ አገልጋዩ ስንት ሰበሰበ የሚባልበት እንጂ ሰጠ ትንሽ አይከብድም። የመጀመሪያው ነገር እንግዲህ መጽሐፍ ቅዱሳችን እንደሚናገረው የሆነ ሁሉ ከሱ ነው። እንግዲህ በእኔ አገልግሎት የተሰራ መልካም ነገር ካለ ከእግዚአብሔር ዘንድ ነው፣ ድካም ካለ ደግሞ ከእኔ ነው። ይህን ነው ምለው የምፈልገው። በእኔ አገልግሎት ለሆነው ነገር ሁሉ በገጠርም በከተማም በእግዚአብሔር በሰጠኝ ጸጋ በማስተማርም በትንቢትም በፈውስም በየትኛውም አገልግሎቴ የሆነ መልካም ነገር ሁሉ ከሱ የተነሳ ነው እንጂ ከእኔ ዘንድ አይደለም። ይሄ መስጠት የድሮ ቸርቾችን መደገፍ ክሩሴዶችን ወደ 15 ክሩሴዶች ያያቸው እንዳለ ሰርቲፊኬቶች ወደ በነጻ ያደረግ ነው። የመጀመሪያው ከአገልግሎቴን ከሚወዱ ከፓርትነሮቻችን የእኛ ሚኒስትሪ የሚደግፉ በሀገር ውስጥም ከሀገር ውጭም ክፍለ ሀገራትም አዲስ አበባም ውጭ ሀገራቶች ላይም ብዙ ሰዎች አሉ እና የኔን ራዕይ የሚወዱ የኔ ራዕይ የኢየሱስ ክርስቶስን ደቀ መዛሙርቶች በማብዛት የጌታ ምጽአት የማፍጠን ራእይ ነው። ከጌታ ዘንድ በ15 ዓመት የተቀበልኩት ያንን ራእይን የሚያውቁ አገልግሎቴን የሚወዱ በአገልግሎቴ የተፈወሱ በተለያየ መንገድ በእኔ አገልግሎት የተጠቀሙ ኢየሱስን የሚወዱ ሰዎች እና በእኔ በኩል እግዚአብሔር እየሰራ ያለውን ዓለምን በክርስቶስ የመጠቅለል ዓላማ አይደል ያለው? በእኔ አይደለም በእርግጥ ዓለም የሚጠቀለለው፣ በዛ ውስጥ ግን የእኔ ድርሻ አለ። ያንን ድርሻዬን ተረድተው የእኔን ራእይ እንድገፋ በእኔ ውስጥ እግዚአብሔር ባስቀመጠው ጸጋ ሰዎች እንዲድኑ የፈቀዱ ሰዎች ስለ ጸለይኩላቸው አይደለም፣ የሆነ ነገር ስለሆነላቸው አይደለም፣ እየከፈሉኝ አይደለም፣ ወንጌል እንዲሰፋ የፈቀዱ ሰዎች አሉ። ብዙ ሰዎች በገንዘብ እኔን የሚደግፉ ሰዎች አሉ፣ ከልጅነቴ ጀምሮ ማለት ነው። ስለዚህ ፓርትነሮች ይባላሉ፣ የወንጌል አብሮ ሰራተኞች እላቸዋለሁ። ስለዚህ በእነሱ እገዛ ነው ያለው። የእኛ ሚኒስትሪ ላይ ደግሞ ለእኛ ሚኒስትሪ መባ፣ አስራት፣ የፍቅር ስጦታቸውን የሚሰጡ ብዙ ሰዎች ነው ያሉት። እኛ ደግሞ ክሩሴዶቹን በእኛ በጀት ነው የምናደርገው። መደገፍ ደግሞ የሚባለውን ነገር እኛ የአስራት እናወጣለን በሚኒስትሪያችን ለነባር ቤተ ክርስቲያናቶች፣ ለእናት ቤተ ክርስቲያናቶች። ወደ እኛ ሚኒስትሪ አሁን አንድ ሰው አስራት ያወጣል አይደል? መጽሐፍ ቅዱሳዊ ትምህርት ነው። የአስራት ደግሞ አለ መጽሐፍ ቅዱስ ላይ
እናንተ ደግሞ ለቀደሙት እኛ ደግሞ ለቀደሙት አሁን የኛ ለኛ ሚኒስትሪ 100 ሺህ ብር ቢገባ በወር 10 ሺህ ብሩን ያስራት አስራት ነው። ለምን መሰለ? እኔ የመጣሁት በአባቶች ተከሻ ላይ ስለሆነ የነሱም ቤተክርስቲያናቶች ሰፖርት እናረጋለን። በዛ መንገድ እናረጋለን። እግዚአብሔር ያስራት አስራት እናወጣለን ማለት። አንዳንዴ ደግሞ በፍቅር ስጦታም ደግሞ ገንዘብ ደግሞ ባንሰጥም ደግሞ ሄደን ደግሞ በማገልገል በማነጽ እናገዛለን። ወንጌል እንደሱ እኮ ከባድ ነው። አሁን እንደው አንዳንድ አገልግሎቶች አገልግሎት ሲጋበዙ እኮ ፖስታ ስንት ነው የሚሰጠን ተደራጅተውም የሚሄዱ እኮ አሉ። በሁለት መንገድ አይዋለው ይሄንን። አንድ ከተማ ላይ ወይ ውጭ ሀገርም ላይ ይሁን ኢትዮጵያ ውስጥም አንድ አገልግሎት ሄዱ ሲያገለግል እዛ ያሉ ቤተክርስቲያናቶች ያገለግላቸውን አገልጋይ ቢባርኩ ምንም ነውር የለውም። ቶ ፖስታ መስጠት ቀርቶ ቤት መኪና ቢገዙለት ምንም ችግር አለው ብዬ አላምን። እሺ ላቭ ነው አሁንም ችግር አለው እኮ አይደል? እንዳስገዳጅ መደራደሩ ግን 40 ሺህ ብር ካልከፈላችሁ አልመጣም የሚሉ እኮ እኔ ጋር ማት መረጃ አለ። ማት ይመጣል። መጽሐፍ ቅዱስ አይደለም መጽሐፍ ቅዱስ እኮ። በዚህ አጋጣሚ እንደዚህ የሚሉ አገልጋዮችንም ምን ትመክራለህ አንተ? እግዚአብሔር ይቅር ይበላችሁ ነው ማለት እና እኛ ወንጌልን አገልግሉ ነው ማለት። በነጻ የተሰጣችሁን በነጻ ስጡ ነው የሚለው። ጸጋ አይሸጥም፣ ነውር ነው በጣም። ስለዚህ ሰዎች አገልግሎታችንን ሊደግፉ ይገባል። ለምሳሌ ከአሁን የእኛን አገልግሎት የሆነ ሰው ሄዶ ሲያገለግል በፍቅር ማንም ሰው የፈለገውን ነገር ሊያደርግለት ይችላል። ገብቷል? ነገር ግን እንትን ስጠኝ እንትን አትስጠኝ አይባልም። ክርስትና ሲጀመር ምን ልስጥ ተብሎ ነው የሚታሰብበት ዓለም ነው እንጂ ስጠኝ አትስጠኝ አይደለም። ሲጀመር ባይዘዌ ማገልገል እኮ እድል እኮ ነው። በእውነት ነው የምልህ፣ ማገልገል እድል። እኛ እኮ እድል፣ እኔ እድል የገጠመኝ ሰው እኮ ነኝ። ስለዚህ እንደዚህ የሚሉ አገልጋዮች ትክክል አይደሉም። እኛ በዛ መንገድ ነው የምናደርገው። ፐርሰናል ደግሞ ስራዬም ደግሞ እግዚአብሔር ካቀናልኝ ካከናወነልኝ ደግሞ በኋላ እኔም ደግሞ ሌሎች ነባር ቤተክርስቲያናቶችን ደግፋለሁኝ። ያ ነው ያለው ነገር ማለት ነው። ስለሚገባቸው ድጋፍ ስለሚያስፈልጋቸው። ይህ ማለት ግን ሁሉንም መደገፍ ደግሞ እንችላለን ደግሞ ማለት አይደለም ማለት ነው። እንደዛ በእግዚአብሔር መንፈስ የሚመሩ እግዚአብሔር ልጆች ናቸው ይላል መጽሐፍ። መንፈስ ቅዱስ በመራን መንገድ ያደረግናቸው ብዙ መልካም ነገሮች አሉ። ወደፊትም እንቀጥላለን። በጣም ጥሩ። እንደው ከዚህ ታዲያ ዛሬ እኮ አሁን ብዙ ጎብኝቻለሁ፣ ፈርኒቸር አይቼ ያን ሁሉ እንደው ዲቫይን ሾው ስቱዲዮ እያቋቋምን ነው ነቢዩ። በዚህ አጋጣሚ ወንጌልን እየሰራ ያለውን ነገር ደስ ብሎኛል። እንግዲህ እኔም የምችለውን የስቱዲዮ ገነባለሁ ብለ እየገነባው ነው። ስለዚህ የፈርኒቸር እቃዎቹን እንግዲህ በእኛ ፈርኒቸር አሁን ወንጌል የምትሰራውን ኢየሱስን የሰበካቸውን አንዳንድ ነገሮች እያየሁ እኔም ደስ ይለኛል። ስለዚህ እኛም ደግሞ በምንችለው ያው በቪዲዮ ላይ ነው ቃል አስገባይ። ስቱዲዮ ስገነባ የፈርኒቸር እቃዎችን አቀርባለሁ። በጣም ጥሩ። እንግዲህ በዚሁ በጣም አመሰግናለሁ። እንግዲህ የምጠይቅ ጥያቄ ምንድን ነው? ሌላው ብዙ ሰዎች ባለፈው እኔ ጋር ኢንተርቪው ከመጣ በኋላ ነቢይ በረከት ተካ ኢጃቦን የት ነው የምናገኘው? የት ነው መገኘው? አሁን ላይ የለ ያለው ምንድን ነው? ምክንያቱም ከዚህ ከቢዝነሱ ጋር በተያያዘ ከአገልግሎትም ጠፍቷል የለም ብለው የሚያስቡ ሰዎች ስላሉ እንዴት ነው ለምሳሌ እናንተን ኮንታክት ማድረግ ቢፈልጉ፣ ለመማከር ለጸሎት ቢፈልጉ፣ የተለያዩ ሚኒስትሪዎቻችሁንም ሰፖርት ለማድረግ የሚፈልግ ሰው ቢኖር የት ብለው ያገኘዋል? እስኪ አለን፣ አልጠፋንም። ባይ ዘ ዌይ ስራው አገልግሎቴን በጣም ደግፏል እንጂ ከአገልግሎት አላወጣኝም። የመጀመሪያው አስተላልፈው መልእክት እሱን ነው። የእኛ ሚኒስትሪ የሚፈልጉ ሰዎች ያው አሁንም የተገናኘ ነው፣ በሚኒስትሪው ቢሮ ውስጥ ነው ያለ ነው፣ በሚኒስትሪው የቢሮ ስቱዲዮ ውስጥ ነው ያለ ነው። እና እዚህ ቦሌ አዲስ አበባ ቦሌ መድኃኔዓለም አካባቢ ነው፣ ያው አንተም አሁን እዚህ ነው ያለው የምንገኘው ማለት ነው። ስለዚህ የምክር አገልግሎት እንሰጣለን። ዋን ቱ ዋን ካውንስሊንግ ማለት ነው። ምክር የሚፈልጉ ጸሎት የሚፈልጉ ሰዎችን እናማክራለን። ስለዚህ የእኛ አገልግሎት ሶስት ፒላሮች አሉት። በጎ አድራጎት አገልግሎት አለው። የህፃናት ማሳደጊያ ፕሮጀክት ቀርጸን የምናሳድጋቸው ልጆች አሉን። የክሩሴድ አገልግሎቶች አሉን። ሌሎች ደግሞ እንደዚህ በሚዲያ ላይም ደግሞ እግዚአብሔር መንግስት እየሰራን ያለ ነው። ከዛ ባለፈ ደግሞ እዚህ ኦፊስ ውስጥ አሁን አንተን በመጣህበት ጸሎት የሚፈልጉ ነጻ መውጣት የሚፈልጉ ሰዎች፣ ምክር የሚፈልጉ ፐርሰናል ራሱ ዋንቷን ምክር የሚፈልጉ ሰዎች ፕሮግራም እየያዙ እዚህ ቢሮ መምጣት የጸሎትም የምክርም አገልግሎት ማግኘት ይችላሉ። ወንጌልንም ደግሞ አብረውን መስራት የሚፈልጉ ነባር ቤተ ክርስቲያናቶች፣ ጤነኛ የመጽሐፍ ቅዱስ ትምህርት ያላቸው ቤተ ክርስቲያናቶች ካሉ በገጠርም በከተማም አብረውን መስራት አብረውን ማገልገል ይችላሉ። ስለዚህ ኮንታክት ሊያደርጉን ይችላሉ። በሀገር ውስጥም በውጭ ሀገርም ያሉ ስፔሻሊ ከስህተት ትምህርቶችም አኳያ መጽሐፍ ቅዱስን ማወቅ መረዳት መማር የሚፈልጉ ጸሎት የሚፈልጉ ምክር የሚፈልጉ ሰዎች ካሉ ባለን ጊዜ ባለን ጉልበት እግዚአብሔር በሰጠን ጸጋ ሁሉ እነሱን ለማገልገል በዚህ ያለን ነው የምለው።
እንግዲህ ስልክ ቁጥራችንን እዚሁ ላይ ማስቀመጥ ይችላል ስለዚህ ስልካችንን እንደዚሁም ደግሞ ኢሜይላችንን ካስቀመጥክ በዛ መንገድ ሊያገኙን ይችላሉ። እዚህ ቢሮ ቀጠሮ ይያዝን ይያዙ በመምጣት እኔንም ማግኘት ይችላሉ ማለት ነው። በጣም ጥሩ። እንግዲህ በዚሁ አጋጣሚ ተመልካቾች እንግዲህ የነብይ በረከት ተካ ኢጃቦን ኢሜይልና ስልክ ቁጥር እዚህ ስክሪን ላይ አስቀምጥላችኋለሁ። እንግዲህ ነብዩ በእውነት ዲቫይን ሾ ካንተ ጋር በማሳለፌ በጣም ደስተኛ ነኝ። ቀረ የምትለው ማስተላለፍ ፈልጋለሁ ለኢትዮጵያን፣ ለኤርትራውያን፣ ለመንግስት ይሁን ለማህበረሰባችን ይጠቅማል ቀርቷል ብናገረው ብለህ የምትለው ካለ ድሉ ልስጥህ። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ማለት ፈልጋለሁ። ሁላችንም ንስሐ እንግባ ማለት ፈልጋለሁ። ይሄ ዘመን አጋንንት የመጨረሻው ዘመን እንደሆነ አውቆ በኃይል እየፈራበት ያለበት ዘመን ነው እና ብዙዎች ይኸውልህ መጽሐፍ ቅዱስ ከንቱ ትምህርት አስተምረው ህዝቤን ከንቱ አደረጉብኝ ይላል እና ይሄ ዘመን በቤተ ክርስቲያን ውስጥ ከንቱ ትምህርቶች የበዙበት፣ ከንቱ ትንቢቶች የበዙበት ዘመን ነው በእግዚአብሔር ቤት ውስጥ። ይሄ ግን ዛሬ የመጣ ብቻ ደግሞ ሳይሆን ጥንትም የነበረ አየህ። ከንቱ ትምህርት ከተማረ አንድ ሰው ከንቱ ነው የሚሆነው። ከንቱ ትንቢት ከሰማ አንድ ሰው ከንቱ ነው የሚሆነው። መጽሐፍ ቅዱስ ነው የሚለው አይደለም የሚለው። ስለዚህ ከከንቱ ትምህርት፣ ከእግዚአብሔር መንግስት ከሚያጎድለን ትምህርት፣ ከእግዚአብሔር መንግስት ከሚያጎድለን የሐሰት ትንቢቶች ህዝበ ክርስቲያኑ ራሱን ይጠብቅ። መጽሐፍ ቅዱስ ቀኒቱንና ሰዓቲቱን አታውቁምና ነቅታችሁ ጠብቁ ነው አይደል የሚለው። ስለዚህ ሁላችንም ነቅተን የኢየሱስ ክርስቶስን መምጣት እንጠብቅ። ወደ መጽሐፍ ቅዱስ እንመለስ እላለሁ። አባቶች እኛን ጉደዱ፣ ምከሩ፣ ገስጹ እላለሁ። ወጣቶች በእኛ እድሜ ደግሞ ያሉ አባቶችን ሪስፔክት አድርጉ፣ ምክር እንስማ እላለሁ። ሁላችንም በፍቅር ኢየሱስን እናገልግል። ለእግዚአብሔር መንግስት ስራ ሁላችንም የበኩላችንን አስተዋጽኦ እናርግ። ጸጋ ያለው በጸጋው፣ ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ፣ ምክር ያለው በምክሩ፣ ሁላችንም እጅ ለእጃችንን ተያይዘን በፍቅር የእግዚአብሔርን መንግስት እንስራ እላለሁኝ። አመሰግናለሁ ስለሰጠኝ እድል። መልካም። እንግዲህ ጥሩ። እንግዲህ ታላቁ ነቢይ በረከት ተካ ኢጃቦ የቢቲኢ ፈርኒቸር ማኔጂንግ ዳይሬክተር እና ኦነር ነህ። በጣም አመሰግናለሁ። ጥሩ ጊዜ ነው ዛሬ በዚህ ያለሁት። እንደውም ስለተደረገልኝ መልካም ስጦታ በጣም ነው የማመሰግነው። እንግዲህ ዲቫይን ሾው ኤኒታይም ክፍት ነው ማለት ነው ለነቢይ በረከት ተካ ኢጃቦ። በማንኛውም ሰዓት እንግዲህ ልንጎበኝ ልንጠይቀ ስንጠይቅ ፈቃደኛ ሆነ ስለምትቀርብልኝም ብዙዎች ሀሳባቸውን ለመግለጽ በሚፈሩበት ወቅት አንተ ያለህን ከእግዚአብሔር የተቀበልከው ነገር ለህዝበ ክርስቲያኑ እንዲሁም ደግሞ ለተለያዩ ቤተ እምነቶች ለማስተላለፍ ስለምትመጣ በጣም ነው ማመሰግነው። ዛሬ ባየሁት ነገር እጅግ ተደንቅ ያለው ተባርክ ያለው እግዚአብሔር ዘመንን ይባርክ ልወዳለሁ። ተመልካቾች የዲቫይን ሾው ነው እያዘጋጀው የማቀርብላችሁ ፓስተር ሶፎንያስ ሞላ ሊነኝ ከአዲስ አበባ ኢትዮጵያ። እንግዲህ ከነቢዩ ጋር የነበረኝ ቆይታ በዚህ አጠናቅ ያለው ኢትዮጵያውያንና ኤርትራውያን በያላችሁበት ሁሉ በጣም ነው ማመሰግነው። ስለምሰጡን አስተያየት ኮሜንቶች ሁሉ በጣም ደስተኛ ነኝ። እንግዲህ ዛሬ የነበርኩት ከነቢይ በረከት ተካ ኢጃቦ ጋር ነበረ በዚህ በእሱ ቢሮ በመገኘት እንዲሁም ቢቲኢ ፈርኒቸርን ጉብኝት በማድረግ ዛሬ ጉብኝት ጊዜ ነበረን። ወጣ ያለ ፕሮግራም ነው የሰራ ነው። ስለዚህ በየጊዜው የሚኖራችሁን አስተያየቶች እዚህ ስክሪን ላይ በምትመለከቱት ስልክ ቁጥር ደውሉኝ፣ ታገኙኛላችሁ በቀጥታ። ስለዚህ በዛ ላይ እንግዶቼ ሆናችሁ መቅረብ የምትፈልጉም ካለ የተለያየ ሀሳብና አስተያየት ያላችሁ ተበድለናል፣ በብዙ ችግር ውስጥ አለን፣ ምስጋና ማለን የምትሉ ሰዎች ኮንታክት ልታደርጉ እንችላሉ። ጨርሻ ያለው ኢትዮጵያን ኤርትራውያን መልካም ጊዜ። ነብዩ ጥሩ ጊዜ ነበረን። በጣም አመሰግናለሁ። እኔም አመሰግናለሁ በጣም ቻው።